የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ነጋን ክርስቶስ ኢየሱስ እንደ ኬ ሰንዶጋ አተው ሳምንቱን በሙሉ ጠብቆን ለዚህ ያደረሰን የአምላካችን የእግዚአብሔር ስም ብሩክ ይሁን። ተርባን እንደማኑ የጌ ሰራ ይሮከና ነው ጌ ዋቀዮ ልፍኛ አተው አምላካችን ከምንናገረው በላይ ነው። ዋቄ ኬኝ ከንዱበን ወሊዳ እግዚአብሔር ከልባችን በላይ ታላቅ አምላክ ነው። ዋቀዮ ለጴ ኬኛ ወል ጉዳ ነው። ዛሬ ወገኖቼ በኦንላይን ላይ ያላችሁ መግባት ትችላላችሁ። ፍሮኒኮ አማ ኦንላይን ሮ ሪዝልታኒ ሴንተኒ ዱፒ ዋቀዮ ኦሊን ቆደና የእግዚአብሔር ቃል ከሁሉ በላይ ነው። ዱፒ ዋቀዮ እንዱመራ ኦሊዳ የእግዚአብሔር ቃል እግዚአብሔርን የሚወክል ማንም የለም። ከን ዋቀዮን በከቡ ዋንት ክምብራን እንጅሩ ቃሉ ብቻ ነው። ዱቢ ዋቀዮ ድዋዳ ቃሉን የሚወክለው ደግሞ የቃሉ ባለቤት የሆነው ድቢ ሳሞ ከን በከቡ ሞ አባ ድቢቻ ከንተ እግዚአብሔር ነው። ዋቀዮዳ ቃሉ ማንንም አይወክልም። ድቢንሳ የኝ ማኖ በከንቡ የቃሉ ባለቤት የሆነውን ከንዱበይ አባድ ብቻ ከንተ እግዚአብሔርንና እግዚአብሔርን ብቻ ነው። ዋቀየርማ ዋቀየርዳ ቃሉ አዳለም ድቢ ዋቀየ ወልነመን ጫልትሱ የቃሉ ባለቤት አባን ብቻዳ እግዚአብሔር ነው። ዋቀየርዳ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ተው ገባ ገባ በሉ ሴሴና የእግዚአብሔር ቃል ድቢን ዋቀዮዳ የጊዜውን ቃል ሰገሌ የሮዳ እግዚአብሔር ዋቀዮ ስለሰጠን እናመሰግናለን። ዋኑ ገኔ ዋቀዮ ንገለቴ ክብር ለእግዚአብሔር ይሁን። ዋቀዮ ወልፍና ተው ክርስትና እኮ እንደ ሰውየው ነው። ክርስትናማን አኩማ አባሳቴ ጎሬዳ ክርስትና እንዳደረጉት ነው። ክርስትና ነው ኮንም ንጎዴ እግዚአብሔር በእኛ የምሰራው ዋቀየ ነው እንቀነጀቱ እኛ በከፈን ነው ያል ነው አሁን ምን ይበነ እግዚአብሔር በእኛ የምሰራው እንደ ፍቃዳችን ልክ ነው። ዋቀየ ከነ ነጀቱ አሙ ሀየ መከኛት ስለዚህ ልባችን ካሰፋ ካናፍስ ለበገኘ ዮ በልክ በነ ካመን ነው ዮአመነ ከምንጠብቀው በላይ ከኔግ ኔወል ከምንለምነው በላይ ከንጋረ ኔወል እግዚአብሔር ሊያደርግ ዋቀየኮቹ የታመነ ነው። አመነማ እግዚአብሔር ዋቀየ ለህዝቡ ሰበሳዲፊ ያለው አላማ ከአኬ ከኒቀብ ፍቅር ነው። ጃላል ከእግዚአብሔር ዋቀየ ከፍቅር ውጪ ጃላላ ረአላ በእኛ ላይ ሌላ ዓላማ የለውም። ኑራ አኬ ከክብራ እንቀብ ስለዚህ ጸልየን ወደ ቃሉ እንሄዳለን። ከናፍ ከተ ነገር ርቢ ዋቀየ ወደም ጌታ ኢየሱስ ይባርካችሁ። ጎፍታ ኢየሱስን አይብሱ እንደገና የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። አመስረዴ ቤንጅራ ነጋን ጎፍታ ኢየሱስ ይስኒ ወጅና ባላችሁበት ስፍራ ሁሉ ለፈጅርታንቲ አይምሯችሁን ሰሙኬሰን ልባችሁን ለጴኬሰን መንፈሳችሁን አፉረኬሰን ስጋችሁን ፎንኬሰን እግዚአብሔር ይጠብቅ። ዋቀዮ ይኩ እንደዚህ ያል አከሴቻ ወደ ጸሎት ጸልየን ወደ ቃሉ እንሄዳለን። ከረኔ ጋር ልቤ ዋቀዮ ደግሞ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ተባረክ። አሜን። ማንም ሊቀርቡ በማይችል ብርሃን ውስጥ ያለ እግዚአብሔር የሰማይና የምድር ጌታ የሆንክ እግዚአብሔር አልፋና ኦሜጋ የሆንክ መጀመሪያና መጨረሻ የሆንክ እግዚአብሔር ሰማይን በስንዝር የለካ የምድር አፈሮችን በመስፈሪያ ሰብስቤ ያስክ የዘላለም አምላክ እግዚአብሔር የምድር ዳርቻ ፈጣሪ የሆንክ እግዚአብሔር ስሜ የተመሰገነ ይሁን። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ስም ተናገረን። አሜን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ
የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። አሜን። እውነተኛ መምህር፣ እውነተኛ ሊቅ የሆንክ የእግዚአብሔር ልጅ የናዝረቱ ኢየሱስ አስተምረን። አሜን። ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ሆይ ጌታ ኢየሱስ ክርስቶስን አግን ነው። አሜን። በዚህ አገልግሎት በዚህ ፕሮግራም መግነን ያለበት የእግዚአብሔር ልጅ የናዝረቱ ኢየሱስ ብቻ ይሁን። አሜን። መንፈስ ቅዱስ ብቻ ይግነን። አሜን። የእግዚአብሔር ልጅ የናዝረቱ ኢየሱስ ይግነን። አሜን። አልፋና ኦሜጋ የሆነ ኢየሱስ ይግነን። አሜን። የዋቀዮ አፎሪኬ ድዋናሞ አሜን። አፎሪኬ ድዋን ለጴ ከኛረት ከመየቶ አሜን። መቃ ኢየሱስ ክርስቶስን ንትድበት አሜን። ወራ ደግ የፈታጅረን ጎልያድ ፈነደጅረን መቃ ኢየሱስን ሳንትድበት አሜን። ጉርሳኒ ከምበነመቶ አሜን። ቀልቢንሳኒ ከምበነመቶ አሜን። አፎርሳኒ ከምፈየቶ ፎንሳኒ ከምፈየተው ልቡንሳኒ ከምፈየተው ጅሬኝሳኒ ከምፈየተው መቃ ኢየሱስን ንትድበት መቃ ኢየሱስን ሰበኬ ትድበት ለጴሳኒ ሳቄ ትድበት ዋን ሳንራ ኡልፋቱ መቃ ኢየሱስን ሳንራ ከንጨበተው በአ ነምን ቤን በአ ሳን ኦፍረትን ቤን በአን ስቡኬት እንታን ሰበኬራ ከንገለገለተው ዱመስ ወልፍነ ኬቲን ኑምለጠት ሰገሌ ኬ ኑትርበጠት ሰገሌ ኬ ኑትርበጠት ሰገሌ ኬቲን ሴናነ ሞታ ጅጅረት አያን ኬ ኑፈረመደም እን ድንቄ ወጀቱ ያን ሰገሌን ኬ አዱበተም ሰገሌን ኬ አዱበተም ኦሳን ሰገሌ ኬቲ መቃ ኢየሱስን አዱበተም ከነ ዋንጎቱ በረበረን ገለቶም ይህንን ስለምታደርግ ድንቅ ነገር ተመስገን። መንግስት ይባረግ። ዙፋን ይባረክ። በጌታ በኢየሱስ ስም አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ዛሬ የምናየው እግዚአብሔር ቃል የሚገኘው አንደኛ ተሰሎንቄ ዘድራ ምዕራፍ 5 ቦቆናሽን ከ16 እስከ 24 ያለውን እናያለን። ለኮብሶ ቁራጃት ያንጋ ድደም ያብርት ነው ይላል። The First Thessalonians chapter 5 verse 16 through 24 በጌታ በኢየሱስ ስም መጀመሪያ በአማርኛ ነባለው ቀጥሎ ደግሞ በኦሮምኛ ስነበብ እንሰማለን። ሁልጊዜ ደስ በላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙንም ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ይጠበቁ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል። ሮሚፋን ድብሳ እርጋ ጳውሎስ ቁልቁሉ ገረ ወረ ተሰሎንቄ ቦቆናሸን ለኮብሳ ቁደጃ አንገድደም ፍሩት መቃ ኢየሱስ ክርስቶስ ይነንዱብስ የሮን ዱማ ገመዳ ከረተ ከሰን እቱ መፈፋ ማለ ሂኒ ስና ዋኑን ዱማቲ ዋቀዮን ገለቴ ፈዳ ዋቀዮ ከራ ክርስቶስ ኢየሱስ ከነጎቹ ከሰን እንፈደ አፉሮ ቁልቁሉ እንኳምስና ዋንተ ዋቀዮ ነመት ሙልሱ ሙልሴ ህምሲሱ እንትፈትና ገሩ ዋኑንዱማ ቆራ ሰጋሪ ጀቤሳቲ ቀበዳ ዋኑ መሃማ ተኢሳ ዋቀዮኒ ነጋነማፍ ከኑ ጉቱማቲ ኦፊሳቲፍ እስን አቁልቁሌስ የሮ ዱፈ ጎፍታ ኬኛ ኢየሱስ ክርስቶስ ኢትሲ ሀፉረ ኬሰን
lubbuu keessan, foon keessanis fayyaatti mudaa akka hin godhannettis eegu. Inni isin waame amanamaa waan ta'eef kana hin godhaa jedha. Amlakaachin yegzaabiri simbirukiyoon kan waaqayyo keenya kan eebbifame haa ta'u inni namminnaaggaroo kan kana dubbatu Paawuloos Tesaloniqee sochinu warra Tesaloniqeetti dubbatu si jammir yeroo jalqabu min maadireen namigabbaachuun itanaaggare maal gochuun akka isaan irra jirutti itti dubbate. የእግዚአብሔር ፍቃድ የፈዲዋ ቀዮ ምን መሆን እንዳለበት እየተናገራችሁ ነው ማልታው ተከረጀሉበት ጳውሎስ እንን ተናገረው ጳውሎስ ካንኒ ካንዱበቴ ዝም ብሎ ሳይሆን ተረርቶ ነው ጫልዘርበት እንደይ ነው በቴቲ በተሰሎንቄ ጋወረ ተሰሎንቄ ዳ ለተሰሎንቄ ክርስቲያኖች ምን እንደሚያስፈልግ ተሰሎወራ ተሰሎንቄ ክርስቲያኖች ወረ ተሰሎንቄ ዳ የእግዚአብሔርን ቃል የሰገለይሮ በእነሱ ውስጥ ያለውን ጉድለት ሄርነ ሳንከ ሲጁ እና የክሰብነ ሐሳብ ለይቶ የሚያቅሰው ስለነበር ነው ያደዋ ቀዩ ግርግር ባሴ ከነበት ዋና ጥሬ ጳውሎስ ለቆሮንቶስ ሰዎች ወረ ቆሮንቶስ ይቲ ለሮሜ ሰዎች ወረ ሮማ ዳ ለተለያዩ ሰዎች ስጽፍ ወረ ግርግር ዶዳ ግራ ተሮ በረስ እንደየ ኩማ እንደነ በአውዳቸው ነው ማለት እንደ ሁኔታቸው ነው አካሃላጅሩት እነሱ እንደ ሁኔታቸው ነው ቸርቿ በምን ሁኔታ እንዳለች ነው ሃልማ ወለቲን ከሰጅሩት ጥንቀቤት ትትርበታ እንጂ ዝም ብሎ አንዱን መልክ ለሁሉም አላስተላለፈም ማሌ እርጋ ከሁንዱማት ከን ሁንዱማ ወደ ፈርሰሚቲ ትክክለኛውን ቃል ሰገሌ ስሪተ ጠንቅቆ ሁበቴ ከእግዚአብሔር ተረርቶ ዋቀዩ ራፍረቴ የምናገር ከንዱበት ሐዋርያ ነበር እርጋ ማጥሪ ደስምል ነው ዋን ወጥሎ በጣም ደስምል ነው ባየ ነው መጥተው ለዛ ነው እንደዚህ ብሎ የተናገረ ካና በከስቴ ደብጣ ተሰሎንቄ ሰዎች ምን ማድረግ እንዳለባቸው ተናገረ። ወሪ ተሰሎንቄ ታማልኮችን ከሳይ ረጅ ትትርበት። ምን አላቸው ሁሉ ግዜ ደስ ባላቸው። ማልጀዴ የሮንዱ ማገመዳ ያጀ። ሁሉ ግዜ የሮንዱ ማ ደስ ባላቸው አለ። የገመዳ ያጀ። ሳታቋርጥ ጸልዩ ያለ። ይትወዳን እንኩት እንቀርዳ ያጀ። አዎ ሁሉ ግዜ ደስ ባላቸው ሲባል የሮንዱ ማገመዳ ያጀችን በዚህ ሁኔታ ይሄ ምንም የተጠቀሰ ነገር የለም። የማስደስት ነገር ላይ ኖር ይችላል እዶ ከነቲ ዋንቲ ካመን ጅሩ ገሩ ዋንቲ ነመገመች ዝውንድማ ጅራቹ ሪስ ረንዳ ባጠቃላይ ወልማግለት ጌታ ኢየሱስ ክርስቶስ ኩፍታን ከ ኢየሱስ ክርስቶስ ለሐዋራ ስናገር እርግሞታት የሞዱበት በአለም ሳላችሁ ቢዚ ተፈረቶ ጀተኒ መከራ አለባችሁ አለ ቆምስ ንጅራ ይህ ማለት ጌቹን ሁልጊዜ የሚያጋጥሙን ነገሮች የሮንድማ ከርሳ ሙደቱ እግዚአብሔር እንድናመሰግን አደርጉንም ወቃኝ ነካገለ ተፈን ንኮቹ ዲሱ ደንዳ ነገር ግን ሐዋርያው ጠንቆ የተራዳው ጳውሎስ አተው ማለት ነምኒ አደባሴው በቴ እርገምጭ ጳውሎስ ምን አላቸው ማለት ዛን እንጀረ ሁል ግዜ ደስ ባላችሁ አለ ሮንዱ ማገመዳ አለ የኛ ደስታ ገመቹን ገኝ ከምንም ጋር መያያዝ አለበት ወማ ከሚቶ ኮሌጅ ጎል ሊቀበል ይታውቃ ከምድራዊ ነገሮች ጋር መያያዝ አለበትም ወንተ በየለፋጅ ወልቀበችውን ቀው በእኛ ላይ የምደረጉ ነገሮች የወንቲን ወረተው ከሱ የተነሳ ይሰራን ከንከ መደሰትም ማዘንም የለብንም ገመዱ ዘገን መገደስን ቀው ደስታችን ገመቹን ከኝ እንደ ተሰሎንቄ ሰዎች አከወረ ተሰሎንቄ እንደ ተሰሎንቄ ቅዱሳን አከወቁልኩሉዛ ወረ ተሰሎንቄ ዳ ሁል ግዜ ይሮንድማ መደሰት ያስፈልጋል ገመቹ ቀው ገመዱ ቀው በጣም ደስምል ነው ባይ ወና ተሰሎቃ ለፊልጵስዎች ራስ እናገር ወረ ፊልጵስ ትልለው ደረበታይ ለነሱ ደግሞ እንደዚህ ብሎ ተናገረ ይሳኒ መከሰ ይደረበታ ጳውሎስ
ሁልጊዜ በጌታ ደስ በላችሁ አለ። የሮንድማ ጎፍታት ገመዳ አጥተ አሁንም ደግሜላችኋለሁ አለ። አማስ ረዴ በእንን ጀለጀ ሁልጊዜ በጌታ ደስ በላችሁ አለ። የሮንድማ ጎፍታት ገመዳ አጥተ ለካ መደሰት ያለብን እዳኑ ገመቹ ከንቀም በጌታ ነው። ጎፍታ ገኝት የሚያስደስተን ለካ ጌታ ነው። ከኑ ገመች ዘዳን ጎፍታ ምድራዊ ነገሮች ሳይሆኑ ወምየለ ፈቅረቱን ታይን በምድር ያሉ ሰዎች ሳይሆኑ እና ሞተል ፈረጅራተን ይዘንታይን ጌታ በሚያደርገው ነገር ነው እኛን የሚያስደስተው። ወንተ ጎፍታን የለቱ ወጀተት ነው ገመች። ስለዚህ ሁሉ ጊዜ መደሰት ያስፈልጋል። ከናፊሮ እንደገመዱቃ ሁሉ ጊዜ በጌታ ደስ ባላችኋል። የሮንድማ ጎፍታ ተገመዳ ደግሜ ላለው ደስ ባላችኋል። ማርሌር ዴ ቤንጅራ ገመዳ አጀ እኛም ዛሬ ነው ይላል። የወንገሉ ተረኛ እኛ ነን። ደረቤው መጻፋ ቁልቁሉ ከፍረ ቀውኝ እኛ ወይ የተሰሎንቄ ሰዎች እንሆናለን። ኑኔ ዮኬን ወራ ተሰሎንቄ ነሞት ተሰሎንቄ ታና ወይ የፊልጶስ ሰዎች እንሆናለን። ዮኬን ሞራ ፊልጶስ ታና ወይ ኤፌሶን ሰዎች እንሆናለን። ዮካን ሞራ ኤፌሶን ታና በመጽሐፍ ቅዱስ ውስጥ የተጻፈው ቃል ጫፈተ ኩላ ከሰት ከምበረ ይፈሜ ድብን ዋቀዮ እኛን ይመለከተናል። ኑኒ ላለት የወንጌሉ ተረኞች ደበሬው ወንጌላ እኛው ራሳችን ነን። እኙ ማማታ ማገኝ ስለዚህ እኛም መደሰት ያስፈልጋል። ኑ ለገመዱ ቀም እኛ ብዙን ጊዜ ማለት ነው ኑ ኑሮ ባዬ ሁል ጊዜ ከምድር ነገር ላይ ደስታ መጠበቅ የለብንም። ቢየልፋ ካን ራት ገመቹ ይጎይን ቀም ምክንያቱም የደስታ ፓኬጅ የለውም። ሰበምኒሳ ገመቹ ፓኬቲ ገመቹ ይንቀም ዓለም አንዳንዶቹን ታስደስታለች። ቢይ ለፋራ ነመ ተቆጥቆ ኒ ገመች ይፍቲ አንዳንዷን ታሳዝናለች። ተቆጥቆ ሞኒ ገድስ ይፍቲ ስላ በዛ ውስጥ ከነከስ ፍጹም ደስታ የለም። ራው ገመቹ ራው ወተንጁ ምንም ገመቹ ጉቱ እንጂ የሚያስተማምን ነገር የለም። ወንቲ ነማ አብደ እት አማና አብደ ዘንጂ ግን መለኮታዊ ሲዛ ስለሆነ ገሩ ሴራ ኡማማ ሴራ ኡምነዋ ቁማ ሳቲን ካኔ አጀጀም ዋንተተ ከእግዚአብሔር ትእዛዝ ስለሆነ አጀጀ ዋቀዮ ቡኬ ዋንተ ታይ ሁልጊዜ ደስ ባላችኋል። የሮንድ ማገመዳ አይደል። ስለዚህ ከናፍስ ሁልጊዜ ደስ ማለት ይገባናል። የሮንድ ማገመዱ ቀም እኛም እንደ ቃሉ መሆን አለብን። እነሱ መከረ ቢሳተው ቀም ይህ ማለት ይከረጀችሁን አን ሀዘን የለም ማለት አይደለም። ገድ እንጂ ነው ጆሚቲ ሀዘን እያልን ግን ገድ ይቱ ጅሩ መደሰት እንዳለብን ገመዱ አከቀም የእግዚአብሔር ቃል ቢዋቀየው ይነግረናል፣ ንትሩበታ ይመክረናል። ንጉስ ክብር ለእግዚአብሔር ይሁን። ዋቀየው ፍልፍነተው በአንድ ቁጥር ውስጥ ሌላው ደግሞ ሳታቋረጡ ጸልዩ አለ። ከምብራኒ ዶ መለኮስ ነው ተቆቀ ይሰጥ እቱ ገርገን ቁጥን ከረዳ አጭዳ አንዳንድ ጊዜ ረተቆቶ ማለት ብዙ ጊዜ ታዝዤ አላውቅም። በሐኪም ግን ሐኪሞች መድኃኒት ያዛሉ። የሮ ተቆጥቆ ወረፈያ የገኒ ቲን ሊያጀጀመለ እንበቁ ገሩ ቆርቻ ያጁ ሲያዙ ግን ምንድነው ሰው በዶዝ አለ መጠን አታው ማለት የሮ አጀጀሙ ሴረቀባ ግን አታው ማለት እሱን ካልጨረሰ ሰው አይደለም። እቱ ሰር ፍጥኔ እናምንን ፈዩ ዶዙን ሰው ካልጨረሰ አይደለም። ዋንታ ከነ መፍሰና ቱን ፍጥኔ መፈዩ እንደንደው የታዘዘን በሙሉ ዋንታ አጀጀ መንደሳ ማድረግ አለበት። ራወቹ ቀፋ ምን ለመሆን ማልተውፍ ለመዳን ፈዩፍ ፈውስ ለመፈወስ ፈዩፍ እንደዙ ራሱ አከስማስ ሳታቋርጡ ጸልዩ አለ። እቱ ገርገን ኩትን ቀረዳ አጀለ። ስለዚህ ከናፍስ ጸሎት 24 ሰዓት መጸለይ ያለብን ማለት ነው። ከረና ሰዓት ይደም ያፍሩ ካራቾ ቀም ነው አጀቾ። በስራ ቦታ ሁሉ መጸለይ ይቻላል። እዶጅ ትለ ካራቾ እንደንዳ ባንንም በረከከም የወለጅ መንፈስ ባንሉ በጸሎቱ መንፈስ ውስጥ መሆን አለ። አፍሩ ካራና ከሰገሉ እንደንዳ በማስተዋሉነን ሁበናራ በጥበቡነን ኦጉማራ ጸሎት ውስጥ ነን ብለን ደግሞ ከረተ ከሰ ጀለጀነማ በመጽሐፍ ምሳሌ ራሱ ተና ጥንቃቄ ይጠብቃል። ጫፈማን ነው ፈከኛረትዩ በረፈመ ጅራ ኦፌጉን ሲጋ ማስተዋል ጋር ይላል። ኦበናን ሲጎልካ በማስተዋልና በጥበቡነን
ubanna hoguma tane iyesalleñ karacha malef ichalal derbu indenda satta qwareto tsallu yale itu addan kutin karada jere ene gin sasbo ani garu yawu yadu bebet kristan rasu ወልዳ ክርስቲያና ከሰጥዩ ቅዱሳን በሚሰባሰቡበት ስፍራ ሁሉ ድጥቅ ቁሎ ኖርት ቀውማል የምንቋረጡ ነገሮችን አያለው ወንተ ግርግር ጭተን ኒነርጋ ዝም ብሎ የአንድ ጊዜ ሳይሆን ጨል መለ የሮቶ ኮቶንታይን የሁለት ጊዜ ሳይሆን ወይሮ ለማፈስመቲ ሁል ጊዜ የምንቋረጡ ነገሮች አለ የሮውን ድማ ወንት ኩተ መጠቆ ጅራ ያው የአማርኛ የምትሉት ሰዎች ሳይታለ መተፈታ ህልም ነው ይላሉ Yero mi fara mamma kani itu na jotin wo anta hi kame jera mendeno mal jechula maqwarat alle gerko kututu jera consistency yellem zeleqetnet yellelo negara yellem uma wo anta dumet gaunju tsalo se jemmer karannani yero jelqabo ba and gize jemmer ba lela gize yabaqal yero to kete kama gize bramura wota እንደ ተጀመረው ፍጥነት አካ ጀልቀው መሰራ አሪቲት በዛው እንደ እግዚአብሔር ሐሳብና ፍቃድ አይቀጥልም አጭማኔ አካ ያደዋ ቀዮቲ እንትፉፍ ግን የእግዚአብሔር ቃል ስነግረን አገሩ ልብ ይዋቀ ይከንትልበት ሳታ ቋረጦ ጸልዩ አለ እቱ ገርገርን ኮቲን ቀረዳጀ ይሄ መጽሐፍ ቅዱስ ያዘናል ከነመ አፋ ጫፈተ ቁላት ነው አጀጭ መንፈስ ቅዱስ ያሱ ያዘናል አፎር ቁልቁሎኒ ሲሞኑ አጃጃ መንፈስ ድካማችንን ያግዛልን አፎር ደጠብት ነው ጋርጋራጀ በማናገር መቃተት ክራይን ድበተም ነቲኒ ለቅዱሳን ሁሉ ይማልዳልን ቁልቁሎ ተውን ዳፍኒ ቀርታጀ እኛ ጸሎት እኛ አሳ ኑኒ ቁርጡሚ አሳ በውሃ ውስጥ ከውሃ ውጭ ከሆነች ቁርጡሜን ቢሻን ከሰ ቢሻን ራለዮታት በህይወት መኖር አይታሰብም ልቦ ጅራቹ ያዱ ይያደም እኛም ካልጸለኝ ለቱን ካራቲን እንደዛው ነን አቁማ ከና ምናልባት ታሪ እንደ ተፈጥሯዊ ሰው አቁማ ነው ማማት ፊዚካሊ ባካላዊ ቃማን ልንመላለስ እንችላለን ዲደቡረ እንደይ ህያዋን ልንመስል እንችላለን እጅራቶ ተፈካችሁ እንዴ ግን አይደለንም ገሩክ ሚቲ ሰው ሳይጸልይ ለምንቱን ከረቲን ሰው ከእግዚአብሔር ውጪ ለምን ዋቀየውን አላ አንዳንድ ሰዎች ራስ ሲናገሩ ለምን ተቆጥቆለ ይሮዱበታል ጸሎት ማለት ከረና ጀቹኒ እንደ እስትንፋስ ይቆጥራሉ አካ አፉራት ለቀው ወይ ደግሞ እንደ አየር አከከለን ሳትለቀው ሰው ያ አየር መተንፈስ አይችልም ነምኒ ቀለን ሰማሌ አፍራባፋቹ እንደንደው ደሳ ማለት ነው አከሲቹ ስለዚህ ካናፊስ ጸሎት ሁሉ ጊዜ ከረናን ይሮንድማ አንዳንድ ጊዜ የጸሎት ቡድን ብላ ቤተክርስቲያን ታቋቋማለ የርተኮተኮ ኮሬ ከጣታ ጀቴ ወልዳን ክርስቲያና ኒ አብቲ ጸሎትን በተለየ ሁኔታ ማየቱ ጥሩ ነው ከረና ሐላ አዳይ ላሉ ጋሪታይቲ አንዳንድ ጊዜ እርሶኮተኩ እንዘናጋለን ኒደገን አንዳንድ ጊዜ ብቻ ሳይሆን አንዳንድ ጊዜ አልኩት እንጂ ሁሉ ጊዜ አለ እርሶኮተኩ ዱዋንጀሬ ማለት የሮንዱ ማቲ ጸሎት ከረተ ለሁላችን ያስፈልጋል እንደገኛ በርባችስ ላንዱ ቡድን ብቻ ሳይሆን ኩታ ገሬቶኩ ዱዋይቱን ታይን አንዳንድ ጊዜ ስፔሻላይዜሽን መሰለና የሮቶኮቶኮ ዋኑማ ስሪ ፕሮፌሽናሊ የሮቶኮቶኮ ፕሮፌሽናሊ ግን ያነ ተፈካታ እንዘናጋለን እንደገን ግን ጸሎት አተው መልካረና መጸለይ ያስፈልጋል ከጣጩን በርባችስ ለመምራት ጸሎት ያስፈልጋል አይ ግስ ብራ ሆነና በርባችስ ጸሎት ተሰጠው ከረና ከገነመ ለጸሎት ቡድን ኮሬ ከረታ ብዋቱን ታይ እነ ለጸሎት ጓድ ብቻ አይደለም ኮሬ ከረታ ብዋሚቲ ጸሎት ለሁላችን ተሰጥቶናል ከረና ነው ኡንድ ማከኛው ከነ ሳታ ቋሉት ጸልዩ ያለ
itu gergerin kuni karada aja. Yegziaber tizazno. Kuni aja jawa wagayu. Malakotai tizazno. Kun aja jawa umna wa umam uwaq masati. Sanak warit. Itu gergerin kuni. Mas alle alleben. Karacuk am. Ah, buzungze. Eirubaye. Cegro cemen fatarut. Rakunyoni kanizano maman. Bas alo zigjus alonena. Kadatu kopawan nentanit. Senis alle. Eirukaran. Hulgze ma kuarat agan kabalalan. Yerong duma kena dan kutani argan. Hulgze agal. Yerong duma kena anjra. Salut kal hulgze erdata alle. Karat iyo jira ate yerong duma gargar si jira. Yek zaber erdata kanya illeju. Gargar si waka yunuti adam bau. Sata kuarat salu alle. Itu gargar in kutin karat aja. Yek zaber ko. Waka iyo. Banyale buste alon saak karta adalam. Wanita lapik yang kita jero itu membaking afeti miti. Malakutai tizazno. Kuni umno wa kumasa titi ane jaje. Kekziaber one tizazno. Wa kayo bukete kante aja cha. Injik ziaber. Malay wa kayo. Yemenis allo naga sah kartha dalam. Wanita ni karan itu membaking. Akta chan nasai mukziaberin. Wa kayo karat naga sihina. Gen. Atau malay. Masalle allah. Karat juga. Wagono chenis allah. Proto kuni karan. Alo itu lelak susah ten? Kereta nama berarti kene? Enya bayi tawar onen? Nunimu akan mati orang rauf pasane? Ekzamerik alazan. Kuni ribu warga yang nunjuk. Mas allah ino. Kerat juga. Wagane wes allah. Frodo ko kerat ta. Enya ko hulet tenya so middleman asfal legem. Nuni nama la mafan berbaju. Mak lelak makakalanya so illenem. Kedu galisanon kamperan berbaju. Ammala jellenem. Kan nufkara tu kamperain kam. Yesus Kristus bicano. Yesus Kristus duwala. Mannem. Inyule. Nya buzungzi. Nuni robaye. Kenya mitabak ben negara nadergim. Wanta nurai gam ngon. Selesai sana kuari temas alle. Kanafis itu gara-gara ikutin karacoga. Ehe, baka. Asfaliga. Kuni imbar wajsa. Leila, magerat asfaligum. Wanta bermula tembar wajsa. Leila raya asfaligum. Mula tembar wajsa. Jatuh gelat eh. Wanita mula teh. Yang zahir tizaz noh. Dupi wa kayuti. Ah, yano iyan wa annelam. Karena sana injen. Ini bersalut bertu ada lama annelam. Ani karena tu jab du jaba meti injen. Zahir ko banyak an kara lama salut hati nama sama. Wa kayu jabina kenyan kereta kenyan agamiti. Dah kamu an rasulnya salut. Dat abu tu sana igoro karena nule. Zahir salut hati nama sama. Wa kayu kereta kenyan naga. Saun lama nala rende. Naman kara nabi tadi. Selesai kezawaran lemin nansallem. Kanafis gara wakai itu malah fikir kara. Lemin wala kezawaran nansallem. Malah gara wakai yang kara. Basuh sendi allo lemana naik abba thalan. Gara nama hati kara cuni benna. Kezawaran gin itu affa beninje. Kau wakai yang dua badi malah. Selesai kul gize satta kuat nansallu ale. Kanafis gara undu matu gara kuting kara dah jadi. Masallay. Kara cuch. Masallay yola cino. Kara cuch unu kanunda kenyati. Senis allay. Iru makara nuti. Yegid angkara soju bicara selalu al tawar. Namun ia jauh dua nak rasa wanita yang jujur. Bablu kelar rasu? Kakumu fakih setiu. Dek kamu ini bertunjuk balilah. Dek taman aja barafin aja bujur. Kekzaber kalan sar? Akar biwa kayuti. Dek kamu ini bertunjuk balilah. Dek taman aja barafin aja bujur. Aw, selesai masalah asfal legal. Karena aku rasa cutung berbaju. Lama masalah lela, perikan lela kerana menurut aku asfal lugu. Kalau cuci tapi wanita berapa dah kamu nombor bacis? Mama nacin baiknya. Amanun kenyang tu. Bakristo Yesus mama nacin baiknya. Kristo Yesus tamanun kenyang. Ba bol memfas kudus mama nacin baiknya. Maka abai lima huruf kurkur tamanun enggak. Heh baiknya. Enggak. Lela kerata anak nabza. Wan kerap berapa enggak? Ekzawar alas kamat abang kerata ra anak cah. Oh, wakayo wanita kain, wanita ni kain kenyang. Barasa cina, ba asaba cila anak cah. Yare kenyang rating kenyang. Besok cilem mana cak? Namu teras, okay. Selesai masalah ini. Kanafis keracun. Hulgze sana kuarat masalah asfal legal. Erun dua tuat dan kuting keracun. Ermias rasu? Ermias le. Bagzot ada bawa bete bete thasros yalle. Mana itu agi sata itu jero? Ekzaur mana le? Wagai mai tinjat. Warna itu ale? Gara kote ye le. Antem matau kon thalak nara nyana kerana saya lo. Wanita kuda ati korte beragun dan nyusin tanah garis je. Xavier,
በማንኛውም ሁኔታ ውስጥ ሆነን ስንጸልይ ያደከም ከሰለ ጉረይና ካረነ ጸሎታችንን እንሰማል። ኦ ከረተከኛ ነጋ እንኳን አንድ ጊዜ ዮናስ የሮተኮ ዮናስ በአሳ ሆድ ውስጥ ሆኖ በአሳ ናባሪ ሆድ ውስጥ ሆኖ ግራ ቁርጥም ከሰገለ ወደ እግዚአብሔር ጸለየ። ግራ ዋቀዮ ተቀረተ ግራ ዋቀዮ ዋቀዮን ከረተ እግዚአብሔር ደግሞ ከሰማይ ሰማት እሱን ሰማ። ዋቀዮ መዋቀራ ይሰረገ ምንም እንኳ ወን መፈደው ዮናስ ዮናስ ከእግዚአብሔር ሐሳብና ፍቃድ ውጪ ቢሆንም ያደ ዋቀዮ ከዋቀዮን አላይ እናተዩ ወደ እግዚአብሔር ስጸልይ ግራ ዋቀዮ የሙከረተ እግዚአብሔር የልመናውን ቃል ሰማ። ዋቀዮ እየው ከረና ሳት ይደገ እሱ የነበረበት አይመችል ለመጸለይ ደንጅሩ ከረናፍ ምጀቱ ትሬ ነገር ግን ጸለይ አታው ማለት ከረተ አወገኖች ለመጸለይ የተመቻቸ ቦታ እንፈልግ። ፕሮቶኮ ዶት ከረናራ ዶ ምጀታ እንበርባን እንደውም በጣም ይገርማችሁ ባየ ክርስቲያን ይፈ በማይመች ቦታ ሆነን ስንጸልይ ለፈምጀነ የተኛ የሙከረን ነገሮችን ምቹ እናደርጋለን። ዋንቶታ ምጀሱ እንደደኛ አዎ እንጂ ማለት ጸሎት ማለት በተመቻቸ ቦታ ላይ ከራታ የጩ ዶሚጀቴ የጩ ዶሚጀቴ የጩ ምቲ መጸለይ ሳይሆን ከራቹ ተንታይን በምድረ በዳ ሆነን ስንጸልይ ገሞች ከተኛ ከረነ እግዚአብሔር ምድረ በዳውን ያለመልማል። ዋቀዮ ዶና ገኛ ኒ መርግሲስ አዎ ዛሬም እግዚአብሔር ሰራን ረለ ዋቀዮ ነው ወጭ እግዚአብሔር አላረጀም። ዋቀዮ እንድለው የእግዚአብሔር ቃል አላረጀም። ድቢ ዋቀዮ እንድለው የእግዚአብሔር ቃል አልደከመም። ድቢ ዋቀዮ እንድጠም የእግዚአብሔር ቃል አልዛለም። ድቢ ዋቀዮ ላፍ የእግዚአብሔር ቃል ዛሬም ብርቱ ነው። ድቢ ዋቀዮ መለ ጀባል አሁንም እግዚአብሔር ሰራል። አማስ ዋቀዮ ነው ወጀ በዘመናችን እግዚአብሔር ሰራል። በረከኛ ዋቀዮ ነው ወጀታ ባንቺ እግዚአብሔር ሰራል። ሲ አትሰ ፖለቲኮ በረከኛ ዋቀዮ ነው ወጀታ ባንተ እግዚአብሔር ሰራል። አትለ ፖለቲኮ ዋቀዮ በረከኛ ነው ወጀታ ራስን ዝቅ አታድርግ። ኦፊኬ ገድን ቀብን በክርስቶስ ኢየሱስ የተጠሩ ሰዎች ክርስቶስ ኢየሱስ ተቀዋማማን እንደሞት ራሳቸውን ዝቅ እንዲያደርጉ ማታ ኦፍ ጋር ከዛን ደብሰን የእግዚአብሔር ቃል አይመክረንም። ድቢ ዋቀዮ ነው ጎርሱ እኛ ነይ በሰማያዊ ስፍራ የተቀመጥን ሰዎች ነን። ጉባዋ ቀራት ከወረተኛ በአካል ነው ዜ ያለ ነው እንጂ ቃማናስ ዝረማለ ዘግነታችን ለፍጅራን አዶኒ ይጅራን ተጠረነታችን እደትዋው ለሰማያዊ መንግስት ነው። ሞቱማ ዋቀራቲ የመንግስቱ ዜጎች ነን። የእግዚአብሔር መንግስት ዜጎች ነን። የመንግስት ሰማት ነዋሪዎች ነን። ሞቱማ ዋቀራቲ ወረጅራተኒዳ አሁን አንድ ሰው ለምሳሌ ማለት ነው ለምትቆም ማፈገኛ የአሜሪካዊ ዜግነት ያለው አሜሪካ ዜጋ ካንተ ኢትዮጵያ ቢሄድ ኢትዮጵያ ደም ዩሮፕ ቢሄድ ዩሮፕ ወደም ወይ ደግሞ አውስትራሊያ ቢሄድ ወግና አውስትራሊያ ወደም ዜግነቱ አይቀየርም። ዜግነቱ ሳንጅችሮ እንደዙ አከሰ እኛ ሰማያዊ ዜጎች ነን። ዩንሌ ወራ ቢያዋቃቲ እኛ ተጠርነ የምንጠራው አንዊን ዶት ዋም ለእግዚአብሔር መንግስት ነን። ሞቱማ ዋቃቲ በማንኛውም ስፍራ ብንሆን እድም ከመለና ጅራን ሁሉም ቅዱሳን ቁልቁሎን ሁንዲ የክብሩ ወንጌል ተካፋዎች ወንጌለ ሳኡል ፍና ከነር ማተን የመለኮቱ ጥሪ ተካፋዎች የሆኑ ሰዎች ኡምነሳኡማ ወጅራ ከነ ኢርማን አንድ መንግስት አለን። ሞቲ ተቆቀም እርስ አንድ መንግስት ሞቲ ተቆቀም ሞቱማ ተቆቀም አንድ መንግስት አለን። ሞቱማ ተቆቀም እርሱም የእግዚአብሔር መንግስት ይባላል። እንስ ሞቱማ ዋቀዮ ጀዳ አዎ በእግዚአብሔር መንግስት ውስጥ ሞቱማ ዋቀዮ ከይሰጥ ሳናቋረጥ እንድንጸልይ ያስፈልጋል። እቱ ገርገር ጉቲና ከከረነት ይበርባዳ አዎ እኛ እኮ አንድ መንግስት ስላለን ኑኒ ሞቱማ ተቆዋንቀም ነው አንድ የዘላለም ህይወትን ስለምንወርስ ትረኛ በራብራ ወንዳሉፍ አንድ ነን። ጦክ በሐሳብም በተግባ አንድ ነን። ያዳንሲ ወጂዳንሲ ጦክ የእግዚአብሔር ቃል ስናገር ቢዋቀየ የሞድበት ባድስክዳን
ከኩ ሀራ ከሰቲ ባሪያ አይደለም ገርብን ጅሮ ጨዋ አይደለም ማለት ምርመዱን እንጅሮ ጀ በእግዚአብሔር መንግስት ውስጥ በአዲስ ኪዳን ውስጥ ከኩ ሀራ ከሰቲ ወንድ የለም ጤሬ እንጅሮ ሴት የለም ዱበርቴን እንጅሮ በአዲስ ኪዳን ውስጥ ከኩ ሀራ ከሰቲ እስራኤላዊ የለም እስራኤል ከንጀር እንጅሩ አይዛብ የለም ኦርሞታ ኦራዋ ቀዩም በነጭ እንጅሩ ግን ሁሉ በክርስቶስ አንድ ነዋል ናምኒ ወንድም ቱ ክርስቶስን ተቆታይራ አልተረዳነው ምን እንጂ አንድ ነን ኑ በነ መለሳ ተቆማ አንድ ህዝብ ነን ሰበተኩ አንድ መንፈስ ከአንድ ምንጭ የጠጣን ሰዎች ነን ቡርቃ ተቆራከን ነው እንዴ ከአንድ ምንጭ ነው የምንጠጣው ቡርቃ ተቆራሩን አንድ ምንጭ ቡርቃቶ የህይወታችን ምንጭ አንድ ነው ቡርቃን ድረኛ ከኛ ተቅጭ የህምነታችን ሐዋርያና ሊቀ ካህን የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው ማታን አመንቲ ከኛ ጉፍታ ከኛ ኢየሱስ ክርስቶስ ስለዚህ ሳናቋርጥ መጸለይ ያስፈልጋል ካናፊስቶ አድርገር እንኳን ይከራቸውት ነው ወርባች አ እግዚአብሔር ብሎናላ ወቀይኑን ጀደረካ እንኳንኛ ንዩ የክርስትናችን ሞዴል ወይም ምሳሌ የሆነ ክርስትና ማገኛ ፈከኛ ከነፍታ ጌታ ኢየሱስ ራሱ ኩፍታን ከኢየሱስ ይዩ ለብቻ ይጸልይ ነበር ወባት ከራታው አይ አው ሁሉ ጊዜ መጸለይ ያስፈልጋል ይሩን ማግራቹ ወባት ለመጸለይ ከራቹራ የግድ ሁለትና ሁለት በላይ መሆን ልብነ ድርቂ ወካላ ማሳዲ ኦልታው እንቃ በርግጥ እግዚአብሔር ቃል ስነግረን ስማልኩማ ሰከለባ ከየጋፈደባቱ ሁለትና ከሁለት በላይ ስትሆኑ እኔ በመካከላቸው እገኛለሁ ተቆስታተን ለማንሳችን ጅራጀ ስለዚህ ራብስ መጸለይ ያስፈልጋል ካላችሁን ይበርባችሁ አዎ ዳንኤል ብቻውን ይጸልይ ነበር ዳንኤል ቆሞ ሳቀረተ ነበር በብሉይ ኪዳን ከቆሙ ፈገሰት ዳንኤል ብቻውን ይጸልይ ነበር ዳንኤል ቆሞ ማቀረተ ነበር ኤልያስ ብቻውን ይጸልይ ነበር ኤልያስ ለቆሞ ማሳቀረተ ነበር አዎ ዛሬም እኛ መጸለይ ያስፈልገናል አራለ ነው ለካላችሁን ይበርባችሁ በግልም እንፋት በቡድንም ወሊን በህብረትም ወሊን ሳናቋረጥ እቱገርገርን ኮቲን መጸለይ ያስፈልጋል ከራችሁትን ወርባችሁ እስከመጨረሻ ህይወታችን ድረስ አንገር ማገኛት እስትንፋሻችን እስከሚወጣ ድረስ መልቡን ከኛውት መጸለይ ነው ከራችሁቀም እግዚአብሔርን ሰጥቶናል ዋቀዮ ካናንስ ከኔ እርሱ እንድንጸልይ አከኑ ይሰክራን ከርሱ ምህረት እንድንቀበል አከኑ ይሰራ አራፍራን ከርሱ ጸጋ እንድንቀበል አከረ ሰራ ያነርገን ሁልጊዜ ይሮንዱማ ማሳና ቋረጥ ይትዋራ ገርገን ኩቲን መጸለይ ያስፈልጋል ካላችሁ ዘን ወርባች ከፈለ እግዚአብሔር ይሁን ዋቀየ ፍልፍነታው ሌላው ደግሞ ከብራን በሁሉ አመስግኑ ይላል ዋንዱ ማተገለተ ይፈዳ ይችላል በሁሉ አመስግኑ ሲባል ዋንዱ ማተገለተ ይፈዳ የሮጀ ደግሞ በሁሉ እናመሰግናለን ዋን ዱማ ገለዘ ይፈና ይህ ማለት የቹኒስ በሁሉ እናመሰግናለን ሲባል ዋን ዱማ ገለዘ ይፈና ይሮጀ ደሙ የሚያስደስቱ ነገሮች አሉ ወንቲነ መንገመች ዘንጅሩ የሚያስደስቱ ነገሮችም አሉ ወንቲነ መንገመች ፍነስ ነጅሩ በዚህ ሁሉ ግን ካናኬስ ካኑን ዱማት አመስግኑ ይላል ገለዘ ይፈዳ ጀራ እግዚአብሔርን አመስግኑ ይላል ዋቀዮን ገለዘ ይፈዳ ጀራ አዎ በእግዚአብሔር መንግስቱ ጻለ ሰው ሞቱማ ወቀዮ ከሰከንጂ እግዚአብሔርን ማመስገን አለበት ወቀዮን ገርቴ ፈጭቆ በጥቂቱም ወማጥቆትስ በብዙም ወባየትስ ባይሆንም ይተውባትስ ብመችም ዮምተም ምጀቹባትስ ባይመችም ዮምጀተስ እግዚአብሔርን ማመስገን አለበት ወቀዮን ገርቴ ፈጭቆ እግዚአብሔርን ወቀዮ ማመስገን ገርቴ ፈጭቆ ሐዋርያው ራሱ ሲናገር እንደዚህ አለ እርገምች ለይሮሩ በተከሰ ይሄ የእግዚአብሔር ፍቃድ ኮኒ ፈዳ ያደዋቀዮቲ በክርስቶስ ኢየሱስ ክርስቶስ ኢየሱስ ወደናንተ ነው አለ ገረገሰንት ከን ፈራ ያለ አዎ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደኛ የመጣው ምንድነው ያደዋቀዮኒ ክርስቶስ ኢየሱስ ንገረገኛ ደፈ ማይኒ አንደኛ ተቆፋን ሁልጊዜ ደስ ባላችሁ ነው የራውንድ ማገመዳ ሁለተኛ ለማፋን ሳታቋርጡ ጸልዩ እቱ አዳንኩትን ከረዳ ሶስተኛ ሰደፋን በሁሉ አመስግኑ አለ ዋንንድማ ገለተ ይፈርዳ ይህ የእግዚአብሔር ፍቃድ
kuni yaada waaqayyooti. Yee egzaafir qaadda mooyee tagallataw. Kuni immoo yaadi waaqayyoo kan inni mul'ate. Begzaabir lij. Ilma waaqayyoo. Bekristoos yesus na. Kristoos yesusin. Kabila egzaabir yoo. Waaqayyoo ulfinna ta'u. Ihee bazi sinni jammur. Kanaan kan jalqabu. Wada zaarewu riisaachin sinni eddammoo. Mata duree gara karata keenyaa maana gara mata duree keenyaa yeroo deemnu immoo. Bargita egzaabir. Isuma dhugumaa waaqayyoo. Awwan maal tanaggaran maalitti adeemu. Waaqayyoo ammallee dubbanne jechuudha. Egzaabirim. Waaqayyoo. Baandim. Nama biraanis. Bareedaa minnaaggara. Habraadhaanis. Bamigabaanim. Karaa gannu galuunis. Bamaygabaanim. Karaa nu galeenis. Egzaabirin naaggara. Waaqayyoo dubbata. Kabirla egzaabiriwwan. Waaqayyoo bulfinna. Waannaa tanaagaarii manfas qidus na. Waanuma fedheefu inni guddaan kan dubbata afur qulqulluu ta'uu qaba. Manfasiin attaa xiqqoo. Afuuraan balleessinaa jedhe. Manfasiin attaa xiqqoo. Afuuraan ukkaamsinaa. Afur qulqulluu balleessinaa. Ukkaamsinaa. Manfasiin attaa xiqqoo. Afuuraan balleessinaa. Tinbiitiin atti naaqu ilaali. Tinbiitiin. Raajiin tuffatina jechuudha. Raajiin tuffatina jedha. Manfasiin attaa xiqqoo. Afuuraan balleessinaa. Bazi zaman beta kiristaan. Bara kana waldaan kiristaanaa. Yemmuu hedhibbatin mangad. Karaa itti deemtu. Hedaa maalatu nu. Deemte. Manfas qidduusin batazaawawarii yoo ta'u qaawwamachu nu. Afuura qulqulluu karaa garaagaraan ni mormiti. Ihee taawwaqee nu. Waan beekameedha. Bilaa. Jette. Beeta kiristaan. Waldaan kiristaanaadha. Nyaa koo Yahiyawaan Geetas Kiristoos raasu. Gooftaan keenya Yesuus Kiristoos iyyuu. Sinnaagar. Yeroo dubbatu. Soochi batinsaayuu gizee. Yeroo du'aa kooti. Isu maqaaburu gaalli fallugu silu. Iddoo awwaalchaatti barbaacha gisee isaan deeman. Malaaktochi manaaluut. Ergamoonni maal jedhanii. Soochi Kiristoos Yesuusin si fallugut. Namoonni Kiristoos Yesuusin yeroo barbaadan. Heyawaan bamutaa makaakal silamintti fallugaallachuu. Isa jiraata namoota iddoo du'aa keemaa barbaadu jedhan. Beeta kiristaan. Waldaan kiristaanaadha. Mindinnaat. Maal isheen. Heyawaan maayi barnaat. Warra jiraatodha. Yennasu hibratnaat. Warra. Yaayawaan ibira. Miseensa warra jiraatooti. Inji yemmuu ta'an adeemachuun. Malee kamuni warra du'aa miti. Silezi. Kanaafis. Ye egzaabiheer manfas masiraatuun ala masiraatu ittaawwaqaal. Afurri waaqayyoo jiraa hojjechuuf hin hojjenneen isaa ni beekama. Dinizaazee yaalle. Dinizaazee. Muduqqituu jiru. Dinzaazee yaalle. Muduqqituu jiru. Yeegzaabir manfas saraal maal baxaam kabbaan. Afurri waaqayyoon hojjeta jechuun baay'ee ulfaataadha. Beeta kiristaan. Waldaan kiristaanaadha. Basoochi siraata innaa tabtaab iyyatatabatabachi nu. Eeraa fi seera namaadhaanii yemmuu isheen. Hidhamteedha. Tabtaab nu. Hidhamuudha. Yesoochi siraata bichaa nu beeta kiristaan iyyamarra yaallu. Seera namaatu geggeessaa jira. Hunatuun naagira katabaale. Dhugaa dubbachuu barbaanne. Beeta kiristaan yemarra yaallu. Waldaa kiristaanaa kan geggeessaa jiru. Soochi tasmaammuubbat. Namoonni kan itti walii galan. Siraat nu hinji. Seera malee. Manfas qidduus mulu bamulu imaraataal bileen annaasibamu. Afur qulqulluu guutumaa guutuutti geggeessa jennee as yaaduu hin dandeenye. Lazaawun maggallacaawwachi. Kanaaf iyyuu immoo wanti ifa ta'e. Elf misikiroochi haalluu. Kuma kumaataman warra kan dhugaa bahu jira. Buzuu misaaliiwwan buzuu nagarochin maxxansi chaala. Waan baay'ee fakkeenya garaagaraadha
dubbachuu hin dandeenye kaasuu hin dandeenye. Haa manfas qabdusin. Kanaaf afur qulqulluu. Ayaazuun alchaalachabatam. Qabachuu hin dandeenye hin beenye. Alchaalabatam alchaalachim. Hin dandeenye. Manfas qabdus indezii yatastanaagade aadallam. Afur qulqulluun baay'ee kan keessumsiifame natti hin fakkaatu. Unatuun hin nagaagar ka tabaale. Dhugaa moo dubbachuu barbaanne. Inyaa bazii zaman. Nuuni bara kana. የመንፈስ ቅዱስ ዘመን ቤተክርስቲያን አይመስለኝም በራ አፍሮ ቁልቁሉ ምትንፈካቱ የመንፈስ ቅዱስ የሚደረጉ በቤተክርስቲያን ውስጥ የሚደረጉ ነገሮች ወልዲያ ክርስቲያን አገዘ ወንቲ ጎዳማኒ የዘመኗ ቤተክርስቲያን የአዲስ ክዳን ቤተክርስቲያን አትመስልም ወልዲያ ክርስቲያን አብራ ሲያናኩኒ ከ ወልዲያ ጀከ ኩሃራ ምንፈካቱ በቅርጽ የአዲስ ክዳን ቤተክርስቲያን ልትሆን ትችላለች በቅርጽ ቦጫኒ ወልዳሽ ከኩሃራን ይፈቃቲ ግን በተግባር ስናይ ገሩ ሆጂዳን የሙ ይላሉ እንደም ከብሉ ከብሉ ክዳን ቤተክርስቲያን በታች ናት ወልዳ ከኩሙ ፋራ ገዲዳ ለዛው መገለጫዎች አሉ ከናፊ ወንት ኢብሰሙ ይላሉ ለዚህ መገለጫዎች ወንድ ኢንዲኬተር ስላሉ አማላካቾች ወንቲከና ኢላሉ ጅራ ኢላቸሱ ጅራ እኔ በጣም ነው ማዝነው ባይን ገዳ ባድስ ክዳኑ ነን ከኩሃራ ከሰታኔ ኑሯችን ጅረኝ ገኛ የብሉ ክዳን ሰዎች ስንሆን ከጅረኝ ከኩሙ ፋዮት የሞተው በጣም አዝናለሁ ባይን ገዳ ለዚህም ምክንያት ምንድነው ኩኒሲሞ ሰውን ሰማኝኒ መንፈስ ቅዱስ አፎሪ ቁልቁሉ መንፈስ ቅዱስን ማንንም ሰው ሊቆጣጥር አይችልም አፎሪ ቁልቁሉ እኛም ትለይ ተዋጩ እንደው መንፈስ ቅዱስ እኛን ይቆጣጥረናል እንጂ አፎሪ ቁልቁሉ ኑን ተአለማለ እኛ እሱን አንቆጣጥረው ኑን ይሰንቷል አዎ ቤተክርስቲያን ግን ወልዳን ክርስቲያን አገሩ አንዳንድ ጥቂት ቤተክርስቲያን ደግሞ ወልዳን ተቆሙራ ወልዳን ሙራስኒሞ በመንፈስ ቅዱስ ስብረቱ ደግሞ አፍሮ ቅዱስ የሞ ጀጀባታን እንተቻቸዋለን እንትፈና ሸለቆ ውስጥ ነን ደጫቄ ስተኝ በተራራ ላይ ያሉ ቤተክርስቲያናትን እንኮንናለን ወረታ በረጅረን እንትፈና እኔ በጣም እኮ በጣም የሚያሳዝን ነው ባየው እና መቅደስ ይሱላ አዎ ስለ መንፈሳዊ ነገር መናገር ወይ አፉራ ጀነኛ አፉራ ደባቹን እኔ ራሱ አንዳንድ ጊዜ ሳስበው አንድ ለሮ ቆቆሎ ያዱ ገና ትምርት ያልተማረ ሰው ገና ነምኔን በረን ተቆ ገና አንደኛ ክፍል ያልገባ ሰው ገና ኩታ ተቆ ካንገለ የፕሮፌሰር ማይረግ ያለውን ሰው ነማ ፕሮፌሰር ማይረግ ተቆቀቡ የፕሮፌሰርነት ማይረግ ወይም ደረጃ ያለው ነማ ፕሮፌሰሪ ሰርካ ፕሮፌሰሪ ቀቡ ገይ ለማስተማር የምትተጋ ነው የምትመስለኝ ወንበርሲ ሱራፍ ጀጀባት ነጥፈካ ይህ ማለት ይቹ ካንጀቹ ስለመንፈሳዊ ነገር ለመናገር ወይ አፍራድ በጭፍ መጀመሪያ መንፈሳዊ መሆን ያለብን ጀልቀበትን ማፍራ ተውቃ አዎ መንፈሳዊ ነገርን ወይ ምሳሌ ያመጣው ካን ካና ፈከኝ ፍረደ ብዙ ጊዜ መንፈሳዊ ያልሆኑ ሰዎች ነማፍራ ወርንታኔ የእግዚአብሔር መንፈስ የማይሰራባቸው ሰዎች ነሞና ፍሬ ዋቀዩት ነው ጀነ በእግዚአብሔር ቃል ቅንነት ላይ ያልተመሰረቱ ሰዎች ድቢዋ ቀይሰቀጀ ለማረት ወረን ይጃረምኔ ስለመንፈስ ቅዱስ ወይ አፍሮ ቁልቁሉ አሰራር ወጂሳ ከመጻፍ ቅዱስ እጪ ነው የሚያስረዱት ድቢዋ ቀይዋለ ለማቆርሱ ነው ወጪሱ ለዛ ነው እንደዚህ ነገር ተጠቀምኩት ካናፊን ካናቲ ፈየደም አይዛብን እንደም አይዛብ ቅዱስ አይዛብ ቅዱሳን እንደምቃወሙ ወሪ ዋቀዮን እንበኔ አቆ ቁልቁሎ ተመልማን ሪቫይቫልን እንቃወማለን ሶቺ አፉራ ኒሞርሚና ስለዚህ ገና መንቃት ያስፈልጋል ገና ፍገና ለማቆት ነው ረጅራ ደንዝዛለች
ሙሉቅኔር ወደንም ጣላንን ደንዝዘናል ጃላ ነጅብነስ ወርነጅራ ለራሳችን ኦፊገኛ እኛ መለውጥ ያስፈልጋል እንጂ ጅጅረሙ ቀውና ማለት መለውጥ ያስፈልጋል ጅጅረሙ ኖርባት አዎ ቤተክርስቲያን ደግሞ ምንድነው መለወጥ ያስፈልገናል ጅጅረሙ ኖርባት የዘመኗ ቤተክርስቲያን ወልዳ ክርስቲያን የአዲስ ክዳን ቤተክርስቲያን መሆን አለባት ከኩ ወልዳ ከኩ ሀራታው ቀብቲ አዎ በተግባር ሆጂዳ እንጂ ዝም ብለን ይሄ በጣም የሚያሳዝን ነው ማለጫሉ መጀነ ወንተ ባይቦ አንተ መቀደስ ይሱ አድንዛዜ ሙሉቃ አንዳንድ ጊዜ ይሮተኮኩ የተሻለ ነገር ወንፎያ እናገኛለን ብለን እናገኝ ነጀነ ያልተሻለ ነገር ስናገኝ ወንፎየም ነው ሞርገን በጣም የሚያሳዝን ነው ባይነ መቀደስ ይሱ ስለዚህ ቤተክርስቲያን መንቃት ያስፈልጋታል ወልዳን ክርስቲያን ለማቆቀብቲ ምንድነው መንፈስ ቅዱስ ለመንፈስ ቅዱስ ፍራ የተሰጠ አይደለም አፉር ቁልቁል ዶከኑ ትንጅርቱ መንፈስ ቅዱስ ሳይመራ እየተንቀሳቀሰች ናት አፉር ቁልቁል ቱሽን ግግስን ሶቾ አይደል መንፈስ ቅዱስ ሳይመራት እየተወራጩ ነው ሰዎች የሚገኙት እቱ አፉር ቁልቁል ንሳን ግግስን ኦፍማ ኡታል ነሞት መንፈስ ቅዱስ በውስጣቸው ሳይናገር አፉር ቁልቁል ንትከሳይ ትንደባቴን ሰዎች ላንቃቸው ሲሰነጠቁ ድረስ ነሞኒያማ ላንቃቸው እስከሰነጠቅ ድረስ በኃይለኛ ድምጽ ሰገሌ ጉዳራን ድባቱ በጣም በኃይለኛ ድምጽ ባየ ሰገሌ ጉዳራን በነጎርጓድ ድምጽ በነጎርጓድ ድምጽ እንደ መብረቅ ያለ አካ ሰገሌ ባለቀሳት ኢየሱስ ጌታ ነው ይላሉ ኢየሱስ ጎፍታ ደጀ ምን ዋጋ አለው ማልከቲ ቀ በመንፈስ ቅዱስ ምሪት ሳንቀበል አፍሮ ቁልቁል ራቀጀ ለፈማ ኢቱ ኢንፍራቲን ብንል ብንል ይወጀን ይወጀን ለውጠለም ይጅጅረም እንጂ ለውጠለም ይጅጅረም እንጂ አዎ ስለዚህ ከዚህ ነገር መነሳት ያስፈልጋል ካናፊ ወና ከዚ ከሳት ይፈውቅ ከዚህ አዎ ከዚህ አዘቅት ውስጥ መውጣት አለብን ካን ለቅፈሙ ካን ከሳት ይፈውቅ አሸለቆ ውስጥ ነን ያለ ነው ለያከስራ ታራራ ላይ ያለን እንመስላለን እንጂ ተበራው አንጀሮ ፈቃ ጌታ ኢየሱስ ክርስቶስ እናገር እንደዚህ አለ ወፍታ ጋር ኢየሱስ ከዘወረደ በተቀበለ እናንተ በተራራ ያላችሁ ከተማ ናችሁ አለ እና እሲኒ ማጋላ ማና ማጋላ ተበረጀቱ ለጅራታ ነኝ ደጀ በተራራ ላይ ያለች ከተማ ማጋላን ተበረጀቱ አትሰወር ማለ ኦካቹ እንደሰ እኛ ግን አዘቅት ውስጥ ነን ያለ ነው ኑንገሩ አለ ያከሰር ከዚህ መውጣት ያስፈልጋል ካናፍ ጌታ በውቀም አዎ ስለዚህ ወደ መንፈስ ቅዱስ እንመለስ ከናፊስ ጋር አፍር ቁልቁል ትነደብና መንፈስ ቅዱስ ስፍራ አላገኘም አፍር ቁልቁል ዶናል ገን መስሮናን እንጂ አላገኘም ኑት ፈቃደ ማለት አይ ነርገን ወይ ራሳችን ልናታለን እንችላለን ዮኪኖ ጎምዙ ረንደኛ ወይ ሌሎችን ማታለል እንችላለን ዮኪኖ ሞተብራሞ ጎምዙ ረንደኛ በሰው ስርዓትና በሰው ወግ እየተመረን ሴራ ፈራና ማቲን ጂጂ ገገፈማ ቤተክርስቲያንን ወልዳ ክርስቲያና ወደ ሲኦል እየነዳን ነው ጋራሲ ወልት ገገሳጅ አንዳንድ እኛ እኮ ሰውን ያልኖሩትን ሰዎች በህይወት ነሞተ ይትጅራኔ እነሱን እሳን መኖር ያልቻሉትን ጅራቾ ረንደነኝ ኖሯቸዋል ብላ እየሰበከች ጅራተን ይተላለባ ቤተክርስቲያን ምን ያደረገች ነው ወላ ከሰማል ከቻጅርቲ ሰዎችን ወደ ሲኦል ያስገባች ነው ነሞተ ክርስቲ ወልት ገሳጅርቲ አዎ ስለዚህ ምን ማድረግ ያስፈልጋል? ከናማልኮቹ ትጅረ እንደ ቃሉ አከርቢሳ እንደ መንፈስ ቅዱስ አከፍሮ ቁልቁሉ ማሪ መንፈስ ቅዱስ ነው። ጌጌሳን ከኛ ጌታ ኢየሱስ ክርስቶስ ወፍታን ከኛ ኢየሱስ ክርስቶስ በስጋ ወራስ መላለስ ይሮፎን ፈለደ ቢያትሩ ከመለኮት አካል ውስጥ ኡምነዋ ቁማሳ በግልጽ ታይቶ ሲሰራ ነበረው ሙልደቴው ጀጃክ ሴቱ ጌታ ኢየሱስ ክርስቶስ እንደነበር ጎፍታን ከኢየሱስ ክርስቶስ ከተወለደ አሁንም ደሞ ጌታ ኢየሱስ ክርስቶስ ከሄደ በኋላ ጎፍታን ከኢየሱስ ክርስቶስ ጋር እድገደም ይወደስ አጽናኙን ልክላቻለሁ ያ ጀጀ በስኒ ፈነል ከጀለ እርሱ በግልጽ መስራት አለበት እኔ ሙልነታ ጀጆ ቀፋ እሱ ሰውረን እየሰጠው ክስኔ እኛ ከተገለን ይሆፊ ገምኛ ሙልን ገደል መግባት ነው ማለት ነው ለገልጦታ አዎ እይ ለራሳችን ገደል ገብተን ይሆፊ ገኛ ፍለገለ ሌሎችን ገደል ያስገባን ነው ማለት ነው። ነሞተስ ለገግሻጅ በጣም ነው የሚያሳዝነው። ባየነ መቀደስ ስለዚህ መንፈስ ቅዱስ ነው። ያፈረ ቁልቁል አዎ ወደ መንፈስ ቅዱስ እንመለስ። ገረፈረ ቁልቁል ትኔ ደብና አዎ ያወቅን እንመስላለን እንጂ ዋምቤን እንፈቃ ተማለ አላወቅንም ዋማዩም በይ ነው ሰቆይም በይ አዎ ምድራዊ ዕውቀት ከተባለ በግብጽ በየላፋከ ነው ታይ ያው አንዳንዴ ሰዎች ምንድነው ቴዎሎጂ ምናምን ይላሉ። ነሞንተ ቁጥቁት ቴዎሎጂ ይል ቴዎሎጂ መማሩ ጥሩ ነው ቴዎሎጂ ብለቱን ጋር የተለየም ትምህርትም አይደለም
barumsa addaas miti. Sow gizee kaagenyu mammaar ichilal. Namni yeroo yoo qabaate barachuu danda'a. Sila tamaare. Yoo waan sila barateef. Sila egzaabara taraddaa maalat aninchilim. Waayee waaqayyo hubateera waan jechuu hin dandeenye. Teoloojii beeta kiristaan. Teoloojii waldaan kiristaanaadha. Beteoloojii ndaatatokkorech. Teoloojii irratti akka ilaalcha kennitetti. በመንፈስ ቅዱስ ላይ ትኩረት ብትሰጥ ኖሮ አፍሮ ጉልጉል ረት ሰከስ ማላሸ ቱላት እዚህ የት ነው የደረሰን ነበር ሳፌ ሰገኝ አዎ ብዙን ጊዜ ይሮባየ በምድር ላይ ያሉ ሳይንቲስቶ ወይ እንደ ሊቃውንት ያስቀመጡት ወሪ በክተን ቢየ ለፋከን ጅራኒ ካን ወሪ ሳይንቲስቶ ተዳራ ወርከን ድበታን እውነት ነግራቸዋለሁ ዱጋማ ድበችላፍ ከልክ አልፍ የርማ ከረራን ደርብ ከልክ አልፍም ያው ነው ከንመጣ ከሰው አይምሮ በላይ አይደለም እዘሙነ ማውልሚት ሰው ካሰበ አንድ ቀን መድረሱ አይቀርም እነሚ ይው ያዲ ያዲ ጉያ ተጉገው ነው ምንም አድቫንስ ሊሆነ ነገር አይደለም ዋንታካ ዳፍቲ ኢላላምሚት ምንም አድቫንስ ሊሆነ ነገር አይደለም ዋና ዳፍቲ ኢላላምስሚት ማለት በጣም የተለየ ሊቃውን በጣም የተራቀቀ ነገር አይደለም ባዬ ፈጋት ያድተይ ወንተ አርገሙ ስሚቲ በመንፈስ ቅዱስ ስመዘን አፈጉጉሉ ላይ ምጀነ እምንት ነው ወአመደቆ አዎ ስለዚህ ቤተክርስቲያን ማድረግ ያለባት ካና ወዳ ክርስቲያን አንጎቹ ይሸረጅ መንፈስ ቅዱስ ወደ መንፈስ ቅዱስ እንመለስ ወገራ ፈረጉጉሉ ትንዴ ቢና መንፈስ ቅዱስ ረክጠናል እኮ አፈጉጉሉ ይረጀነ ይጅራ አዎ ቤተክርስቲያን ውስጥ የሚገለጠው ወልዳ ክርስቲያን አከስ ተከሙለቱ መንፈስ ቅዱስ ሳይሆን ግለሰቡ ነው አፍሮኩ ሁሉ ተንታኔ ነው ወሩፋቲ አዎ ደሞ ዲፌንስ ሰዎች ዲፌንስ መካኒዝም አለባቸው ነሞኒ ዋንት ነው ፍራ አርከን ይቀፉ ምንድነው ማይ ጅራ መንፈስ ወደ መንፈስ እንመለስ ወገኖች ወደ አገራ አፍራት ነው ዴብና ወደ መንፈስ ቅዱስ ገራፉኩ ሁሉ ዴብና አዎ መንፈስ ቅዱስን አፍሮኩ ሁሉ ያከበርን አይደለም ከባጃን ጅራ መንፈስ ቅዱስ መቻወቅ ነው አፍርኩኩሉ የሙ በር መጀመሪያ የልቀበት ሰው ነም ትንቢትን ለመለየት ራጂ ገርገባስራ መንፈስን ለማወቅ አፍራ በኩራ መጀመሪያ በመንፈስ ቅዱስ መሞላት ያስፈልጋል ጀልቀባድራ አፍርኩኩሉን ጉታ ሙቀፋ መጀመሪያ ራሱ ኦፉ ማሳቢዩ በመንፈስ ቅዱስ ማወቅ ያስፈልጋል አፍርኩኩሉ በኩቀፋ መንፈስ ቅዱስ ካወቀ በኋላ ደግሞ በመንፈስ መሞላት ያስፈልጋል አፍራን ጉታም ቀው እንደዛ ያለነ ሰው ለማከስን ታይን ስለ መንፈሳዊ ሰው መናገር አይችልም ለማፎራ ተቆዱ በቹ እንደው ብቃት የመለውም ጌን ቀው ሞራል የመለውም ሞራል መንቀው ይል ሞራሊስ ቦሮኛ ሞራል ነው ሞራሊስን ቀው ጌን ቀው አው ምንድነው በመንፈስ ቅዱስ ያልተሞላ ሰው አፍሮኩኩሉ ከንጉታም ነ ስለ መንፈሳዊ ሰዎች አሳይት መስጠት አይችልም ወይ ነማፉራት እኮ ያደግን በሰጥም ናንሰንስ ነው ምንም አይነት ትርጉም የለው ዮ ከነዩ ማተቆ ይከተቆንጋ ስለዚህ ካፊስ መንፈስ ቅዱስ ትኩረት መስጠት ያስፈልጋል አፍሮኩኩሉ ራቲራስ ጉዳ ከንጉታሪ አው መንፈስ ቅዱስ እኮ አፍሮኩኩሉን በኛ ይሄ በመጥን በሆነ አይምሮአችን ሰሙገኝ ተቆቀናት ምጥጥ በሆነ አይምሮአችን ባይ ተቆቀሳ ሰሙገኛ በዛ አንገምተው ካናኒ ሙርተሱ እንደ በትንሽ ልክ ያለው የኛ ሐሳብ ልክ ያለው ነው ያንከኛ ካኒ ሙርታ የመንፈስ ቅዱስ ሐሳብ ግን ከኛ በላይ ነው ያዲ አፍርኩኩሉ ገሩ ከኛ ወል እንሞራ ወል ከተሰበክነን በላይ ነው ከንተለለበ መወሊ አዎ ከቃሉ በላይ ነው ድብሳ ወሊ አናቀም እግዚአብሔር ማስተዋል እንበኑ ወና ወቀዩ ስለዚህ ከናብስ መሪው መንፈስ ቅዱስ ይሁን ገገሳን ገኛው ሁሉ አዎ እህ ለዛ ነው መንፈስን አታጥፈዋል ከናፊ አፍራቻ እንበለስ ሰው በራሱ ስርዓት ነምኒ ዜራ ሰዓት ቤተክርስቲያን በራሱ ስርዓት ስትመላ ወልዳን ክርስቲያና ሴራ ማታየቲ ስትመራ የሮ ገፈምቱ በዛን ጊዜ የሮሳን
ችግሮች ይመጣሉ። ረክኒ ሁማም ያው ስለዚህ ቀናብስ ምን ሁሉን ፈትኖ አለ ወንድማ ቆራጣይ ቆራይ ፈትኖ ሲባል ደግሞ ቆራ የሮጅ ደግሞ አንዳንድ ጊዜ ማለት ነው እኛ ራሳችን ነው የሚመስለው ኦፊገኝን ተፈቃት መስፈርታችን እኛ ነው የሚመስለው ወንድማ በቃ ሁላጋለን ከኛችን ሁላጋለን ከኛ መስፈርታችን እኛ ነው የሚመስለን ሁላጋለን ከኛ ነው ማፈቃታ እኛ ስጋዊ ከሆን ኑና መፎን ይወጣኔ የምንሰፍርበትም ያው ስጋዊ ነው ካኑኒ ሰፈሩሲ ወን መፎኒት ስለዚህ ሮንግ ነው ማለት ነው ስተት ነው ሶባይቹ ስተት ነው ደጎረቹ ስለዚህ ማፊስ ሁሉን ፈትኑ ይላል እንደማሳ ቆርጣ እኔ ደግሞ በጣም ምገርም የሚመስለኝ ምንድነው አንተም ወካናኩ ማፈቃቱ ቤተክርስቲያን ሁላን ክርስቲያና ስለ መንፈስ ቅዱስ ችላ ያለች ወይ አፍረኩ ሁሉ ጫልጀቻ ከዛ ውስጥ ያዘች ቁጥር ምንድነው ወርድ ያዘች ምንድነው እሰከሳቲ ሁሉን ፈትኑ እንደሳ ቆራ ሁለ ምን አለች ማልጀተ ስለ መንፈስ ቅዱስ ዶንቁራ ማለት ነው ወይ አፍረኩ ሁሉ ዳጉረሽ ጨፈቴ ዱጨቴቱ ስለ መንፈስ ቅዱስ አይኗን ጨፍና ወይ አፍረኩ ሁሉ ጀጀጃም ሲቴቱ የተገለጠላት ከነት ሙለቴ ሁሉን ፈትኖ የሚለው ቃል ብቻ ይመስለኛል እንደሳ ቆራ ሰጀቱ አንተ ተፈቃታ ከዚህም ከዚህም ስለምናገር አሲ በዚህ ራስ ከነ ዋንዱበቱ ኩረጃዩን በትክክለኛውን ሁሉም እንደዚህ ይላል ኩረጃ ታውን በቁ ነው እንደም ተከሰለ ፓስተሩም ይሁን ፓስተሪታው ቄስም ይሁን ቄስ ሰተው ነብይም ይሁን ማንም ይሁን ራጅ ሰተው ፈትኑ ይላል ቆራጣ አይደል እሱም ብቻ ነው እዚህ ድዋ ከዚህም ከዚህም የምሰበከው እሱ ነው አሲብ እቺ ራስ ካን ይደለው ሙስማ አዎ መጀመሪያ የተገኘ ማለት ኮንድሮ አርገሜ እጀቹን ትክክለኛ ነው ማለት አይደለም ስሪ ለእጁ እቺ ዱሮ የተገኙ ሰዎች ነሞን ድሮ አርገማን በቃ እነሱ እንከነላቸው አድርገን መቁጠር የለብንም ኖኒ ረቶ ኮን ቀበን ጀኔ ለካው እንቀም አዎ ከጉዝ ብዙ ጎደሎነት አለ ሩባየቱ ጅራ ስለዚህ ካናቢስ መጀመሪያ መንፈስን ሳናዳፍን ነው ጀልቀበቲ ተዋፍሮን ነው ካምሲ መንፈስ ቅዱስ የማይሰራባት ቤተክርስቲያን ያፍርኩሉኒ ዶት ነው ጀኔ ወልዳን ክርስቲያናና ስለዚህ ስለ ሁሉንም ነገር መፈተን አትችልም ዋኑ እንደማቆራጭ እንደንደስ ምክንያቱም የክህሎት ጉድለት አለ ማለፊ ህርነ ቀብቲ ይሄንን መገምገም አትችልም ከነቆራጭ እንደንደስ መንፈስ ቅዱስ በኃይል የማይሰራባት ቤተክርስቲያን ያፍርኩሉ ጀቢናን ኡምናን ካንትሮጀነ ነቢያት ራሱ መፈተን አትችልም ራጆተዩ ቆራጭ እንደንደስ መንፈስን መለየት አትችልም አፉራ ገርገርባሱ እንደንደስ መንፈሳዊ መለየት ሳይኖር ይካ ገርገርባሱ አፉራቱን ቀባቲን መንፈስን መለየት አፉራ ገርገርባሱ እንደንደ አይቻልም እንደንዳ ይህ የእግዚአብሔር ነው ኩም ካን ዋቀዩት ይህ የእግዚአብሔር ነው አይደለም ለማለት ኩም ካዋቀዩ ምትጀቹ መጀመሪያ የቀባት የሚያስፈልገው ምንድነው ዋንቲን በርባች ሰማኒ ስለ መንፈስ ቅዱስ ማወቅ ወይ አፍርኩ ሁሉ ቢሄዱ በመንፈስ ቅዱስ መሞላት ያፍርኩ ሁሉ ጉዳሙ ከዛ በኋላ ደግሞ እዛምቦ ደግሞ የመናፍስት መለየት ስጦት ያስፈልጋል አፍራ ደገርገርባሱ ከተቀማ ከና ከዚህ በርባችስ ይሄ በለለበት ወንዶን ጅርት ያለ ፕሮፌሽን ፕሮፌሽናላችሁ ያለነ ሰዎች ነሞኒቱ ወጉማ ያለ ዕውቀት ወጉማ ሳኒ በኩም ሶሳይቲ ዊንታይን ያለ ማስተዋል ነው ያለ ዕውቀት ዕውቀት ሳይኖራቸው በኩም ሶሳቱን ቀባቲን ልምድ ሳይኖራቸው ሙጣኑቱን ቀባቲን ይከለይ ይሄ የእግዚአብሔር መንፈስ ነው ይሄ አይደለም ይላሉ ኩኒ አፉራዋ ቀዮቲ ኩኒ ሞሚት ይጀል እኛ ግን በዚህ ቃል አንጻር ንገሩ ጋር ርቢ ገና ስተት ናቸው ደወጎር ምክንያቱም ቃሉ ግልጽ አድርጎ አስቀምጦልናል አሁንሳ ዱቢን ዋቀው ኢፍሴለፈ ጎዴራ
የመናፍስት መለየት ሰው ሳይኖር እቱ አፎ ገልገባ ሱን ምቱን ቀባት ይሄ የእግዚአብሔር መንፈስ ነው፣ ይሄ ክፉ መንፈስ ነው ማለት አይችልም። ኩኒ አፉራ ዋቀዮት ኩኒ ሞክ አፉራ ሀማ ይህንን ማለት ሪቪቲ የቹን ነንደው እንደዛ ማለት አይችልም። አካይቹን ነንደው ምንድን ነው የሚያስፈልገው? ማለት በርባችሳ የመናፍስት መለየት ጸጥታ ያስፈልጋል። አፉራ ከንገርገር ባሱ ከርና ማ ከና ከሲት በርባችሳ ጳውሎስ ጳውሎስ ብዙ ጸጋ ስጦታዎች ስላለው ችግር የለውም። ከና ገረገራው አንተ ትሩ ፍይረክናን ቀው ሰዎች ግን አንዳንድ ጊዜ ጳውሎስን መስሎ መናገር ሞክራሉ። ነማኑት ከተኩ ጳውሎስን ፈቃተኝ ደበች ይበባሉ። ምንም ቅንጣት እንኳ ዋን ማማ ጥኖለ ህይወት ምስክርነት የሌላቸው ሰዎች ምስክርነት ውጋውን ሰራ ውጋ ከኔን ቀባኔ የጳውሎስን ያህል ለመናገር እጥራለሁ። አለ ጳውሎስ ድበቴ ድበቹ ራፍ ተታፊጎ ግን አይደለም ማለ ሜቲሞ አይችሉም። እንደንዳ አይችሉም ያለ ስጦታ ከና ማለ መናፍስት ማለ ታስፈ አይቻልም። ከና ግርግር ባሱ እንደንዳ እኛ ማድረግ ያለብን ንዋንጎችን ነው እንደ ቃሉ አከልብሳት እንደ ቃሉ መሆን ያስፈልጋል። አከልብሳት አቦ በቃሉ መሰረት እንላለን እንጂ መሽ ቃሉን ተገበር አክር ቢሳት የለም ላይ ልብዮም ዱቢሳ ወጅሮች ህይወታችን ስፈተሽ ጅረኝ ከኘ የወሰቀጣ ንግግራችን ስፈተሽ ዱቢን ከኘ የወሰቀጣ ጥሪያችን ራስ ስፈተሽ የዋም ጅከኘ የወ የእግዚአብሔር ቃል እኮ ብዙ ጉድ ነው የሚያወጣው። ዱቢ ዋቀየ ጉዲ ባየ ባስ አዎ ብዙ ቃል ብዙ ነገር ያስፈልጋል። ዋን ዱቢ ባየ በርባችሳ እኛ ብዙውን ጊዜ በቃሉ እንመካለን። ኑሮ ባየ ዱቢሳ ነው ጀኝ በቃሉ እንመካለን ድብሳ ነው ብቻ። እንደ ቃሉ አንጻር ግን ራሳችን ስናይ አከድብሳ ተፈቀኝ ነው ይላሉ። ብቁ አይደለም ጉቱሚቲ ፓስተርም በሉ ብቁ አይደለም ዋስተሪስተው ጋሚቲ ማንንም በሉ ብቁ አይደለም እኛ ለና ታኤ ነምንዱን ተ ጉቱሚቲ። ስለዚህ ምን ያስፈልጋል? ካና ማኖር ባጭሳ እንደ ቃሉ አከድብሳ መንፈስ ቅዱስ ነው እኛ መምራት ያለበት። አፎርኩኩት ነው ጌጌሱ ካ እኛ መሪያችን ነው ጌጌሳ መንፈስ ቅዱስ ነው አፎርኩኩሉ ጌታ ኢየሱስ ክርስቶስ በስጋ ወራት እንደተመላለሰ ጎፍታን ከኢየሱስ ክርስቶስ ሮፎን ፈቴ ዴቢያቱሬ አሁን አክቲቭሊ አማ ቤተክርስቲያንን ማንቀሳቀስ ያለበት ወልዳ ክርስቲያና ጌጌሱ ራፍ የእግዚአብሔር መንፈስ ነው። አፍሮዋ ቀዩ ጳውሎስ ራሱ በእግዚአብሔር መንፈስ እየተመራ ነበር። ጳውሎስ ይዩ አፍሮዋቀዩን ገገፈ ማድረ ሐዋርያት በመንፈስ ቅዱስ ሲመሩ ነበር። ገሞኔ አፍሮዋቀዩን ገገፈ ማድረ እኛ ስለደነዘዝ ነገሩ ዋንታ ሙዶክኔ እኛ ስለደነዘዝ ድንዛዜ ማስፋፋት የለብን ነው ሲ ዋንታ ሙዶክኔ ሙዶቋ ራፍሱን ቀም። ስለዚህ ምን አለ ጳውሎስ ሲናገር ከናስ ጳውሎስ ማለት መልካሙን ያዙ አለ ዋን ጋር ይቀርጣል። ብዙን ጊዜ ነገሮችን የምንገመግመው ከጥላቻ አንጻር ነው። ሮባዬ ራፊ ዋንቱ ተሮገመገምኑ ጅብራን ካንካይታ አንዱን ጥሎ ሌላውን ለማለፍ ነው። ነመቶኮ ገቴ ከምብራሙ ኩፊሴ ደርቡ አንዱን ጥለን ለራሳችን ለማለፍ ስንጥር ነው። ካንቶኮ ገኔ ኦፊኬኛ ቲቪ ተታፈኑት የእግዚአብሔር ቃል ስናገር ግን ድብዋ ከየረረበት ጋሩ መልካሙን ያዙ አለ። ዋን ጋር ይቀበጣዘ መልካሙን ያዙ ዋን ጋር ይቀበጣ እኛ መልካም መሆን ያስፈልጋል። መልካም ሳንሆን ስለ መልካም ነገር መናገር አንችልም ብቃት የለንም። ኖ ወይ ጋ ዋን ጋር ይደበጩ ደንዴ መልካም አው መልካም ጋር እንተይን ወይ ጋር ይደበጩ ደንዴ እኛ ማድረግ ያለብን ዋን ኮቹ ቀም መልካም ሆነን ጋሪታ ነኝ መልካምን ለማድረግ አለብን። ጋሪዎችቹ ቀም ከማንኛውም አይነት ክፉ ነገር ራቁ አለ። አማከብትዩ ፈጋዳ ዘ ከማንኛውም አይነት ክፉ ነገር ከማከብትዩ ፈጋዳ በብሉይ ኪዳን ከኩ ሙፋከሰት በህይወት ኖሩ ዘንድ ጅረኛቲ ጅራቱቲ መልካሙን እንጂ ክፉን አትፈልጉ ብሏል አሞጽ። ዋንጋሪ ማለት ዋና ማንበር ባድና አጀቴ አሞስ አንዳንድ ጊዜ ብሉይ ኪዳንን የጨረስነው ነው የሚመስለን
yeroo tokko tokko kakuu muufaa waanta finnee nutti fakkaata. Aanti giraachin zaawu noo. Miilli keenya tokko jechuun. Yemmuu aanti giraachin hullantanaachin zaawu noo. Waanti hundumaa keenyaa isuma. Buluu kidaanii ni carasni ni namu masalan. Warra waanta buluu kidaanii kakuu muufaa finneetti nutti fakkaata. Nagaa gini zaawu noo. Yaa ta'u malee jechuun. Zaawu mandar noo. Achi sooruma sanaadha. Ganduma sana. Aantaan gisee ni maxxanfame garmeen. Yeroo tokko tokko baay'ee waan adeemu. Yetallee waan inni masalaan gini jaawunan. Waan na jijjiirame fakkaana garuu sanumaadha. Yeroo kiristinaa gini raadikaal cheenji noo. Haayilanyaa lawwuxu noo. Kiristinummaan gini jijjiirama guddaadha. Ndaawumma Paawuloos sinnaagar, Peteroos sinnaagar, Peteroos sinnaagar. Peteroos yeroo dubbatu. Innaantela ka callamaa wada middannaqa biraan maxxaachuu ilaalu. Dukkana keessaatii gara ifa dinqisiisaatti kan dhuftan jedha. Iyyuu maaliif kaffatanyaa iluminati maalat nu. Kana jechuun baay'ee garaagarummaa guddaa. Yaaddis kidaan kiristinnaa maalat? Kakuu waldaan kiristaanaa kakuu muufaadhaa. Kakuu haaraadha. Yaaddis kidaan kiristinnaa maalat? Kiristaanaa kakuu haaraadha. Iyyuu maalat baxaam lawwuxi yaalluu nu. Kun jechuun baay'ee jijjiirama. Yemmittaayi nu. Waanta argamu. Gita Kiristoos raasuu nda tanaagare. Taagaa Yesuus Kiristoos. Bataraa laayallee chikatamaal kattoo lutti sawaraa tichile maale. Manni tabbara jirtu. Magaalaan tabbara jirtu. Magaalaan tabbara jirtu dhokachuu hin dandeessu. Inni zaawunan. Akka kana jechuudha. Innaanta yaalan biraan naachuu haale. Isin ifa biyya lafaatidha. Sirazinyaa. Wustaachin callamaa manoora lallabbatu. Kanaafuu keessa keenya dukkana jiraatu. Callamaa maalii dhamma kafaat maalatu noo leedaa nagara leenna. Dukkana jechuun immoo ammina jechuudha. Minni noo callamaa lutti loota jiraallaachu. Maanni kuni. Baqallaal wustaachin emmiggeenyoo nagar noo. Kuni salphaatti keessa keenya. Callamaa maalati yaaxi asiraa maalatu noo. Callamaa jechuun dukkana jechuun. Hojii cubbooti. Hojii cubbooti. ከማንኛው አይነት ክፉ ነገር ራቁ ብሎ አምነው ከምት ይለ ይፈጋርዳ አጀና የሰላም አምላክ ይላል ዋቀይ ዋቂ ነጋራ ሁሉ ወንድማ ሁለን ተናችሁን ዋን ፍድ ጉድማ ማከሰኒ ይቀደሳል እንቁሉ ለሰላ ምን ያስፈልጋል ማለባጭሳ ስንጸልይ ይሮቀራን እግዚአብሔርን ፍቃድ ስናደርግ ያለዋቀይ ራው በሁሉ ነገር ስናመሰግን ወንድማ ተይሮገልተ ይፈን ስንጸልይ ይሮቀራን በሁሉ ስናመሰግን ዋንዱ ማትሮ ገልጤ በሁሉ ነገር ደስ ስለን ዋንዱ ማቲ ሮኑ ገመቼሱ ሁልጊዜ ደስ ስለን ሮኑ ማ ገመነ ምን እንሆናለን ማልክታና ምን ጳውሎስ ሲናገር ጳውሎስ ይሮዱበት ሁለንተናችሁን ይቀድስላል ዋንዱ ማ ከሰኒ አቁልቁልለስ ይያ ለካ የሰው ለንተና መቀደስ አለበት ማለት ነው ኤዳኑ namoonni wanti fedheensa guutummaatti qulqullaa'uu qaba jechuudha. Maqqadasi yaallabbatti. Qulqullachuu qaba. Haasaabaachin maqqadasi yaasfalligaadha. Yaanni keenya qulqullaa'uu qaba. Lubbaachin. Lapheen keenya. Lubbaachin maqqadasi yaasfalligaadha. Lapheen keenya qullaa'uu qaba. Haasaabaachin maqqadasi yaasfalligaadha. Yaanni keenya qulqullaa'uu qaba. Tagbaaraachin maqqadasi yaasfalligaadha. Wajjin keenya qullaa'uu qaba. ሚዛናችን እንኳን ቅድስና ያስፈልገዋል። ሚዛንን ከኛለ ሁሉ ወርባት። ይህ ሚዛን ስል ወደ ሱቅ ብዙ ጊዜ ስለ ሚዛን ከተነገረ ሱቅ ምናምን ነው የምታየው። ይዋይ ሚጀና የሙድ መዳሊ ይረዱበት ነው ሱቅ ይገሳታ ወጡ ንተርከ። እኛ ግን ራሳችን ሚዛን አለ። ነገሩ ሚጀና ማታገኛ ቀብ። ሁለት ሚዛን አለ። ወደን እንጠላንም ሁለት ሚዛን በወጃችን አለ። ጂፒን ያለንልህ ዋንተ ውሃን ለማትጅራ ሚዛን ሚዛን ለማትጅራ አንደኛው ትክክለኛ ሚዛን ነው። ሚዛን ስሪ ካንተ ሌላው ደግሞ ትክክለኛ ያልሆነ ሚዛን ከምብራኒ ሞ ሚዛን ስሪ እንደ ይህ ማለት ከረጁ ከመንፈስ ቅዱስ አንጻር አፍሮ ሁሉ እጅ ከእግዚአብሔር ቃል አንጻር ማለት ነው። አቀርቢ ዋቀዩ አዎ ሁለንተናችሁን ይቀድስ መንፈሳችሁን ወንፈድ እንደማከስ እንደወንዶከሰኒ እስኒ መቆልቁልደሱ አብራከሰኒ ነፍሳችሁን ስጋችሁን ፎንከሰኒ አብራከሰኒ ጌታ ኢየሱስ ክርስቶስ በመጣ ጊዜ
አፍሩ ጎፍታን ከኢየሱስ ክርስቶስ ይሮን ያንን ነቀፋ ፈጽሞ ይጠበቁ ይላል። እቱ ሙዳቶኮመሌ ኤጋ ራወተኒ አይገመንጀች ራወተመኒ አይገነ የሰላም አምላክ ዋቅ ነጋ ሁሉ ሁለንተናችሁን ይቀድስ። ዋን ዱማ ከሰኔን ቁልቁልለስ ሁለንተናችሁን ሲባል ዋን ወንደ ዋን ዱማ ከሰኔ ሮጅ ደሙ መንፈሳችን አፍሮከኝ ነፍሳችንና ልቡከኝ ስጋችን ያጠቃልላል። ፎንከኝ ተበለደ ሁለንተናችን ሲቀደስ ዋን ትብረንከኛ ቁልቁላይ መንፈሳችን አፍሮከኝ ነፍሳችንና ስጋችን አፍሮከኛ ፊ ፎንከኝ ኢየሱስ ክርስቶስ በመጣ ጊዜ ኢየሱስ ክርስቶስ ጋፈደፉ በክብር ስመጣ ማለት ነው። የኡርሲናን ጋፈደፉ ያለ ነቀፋ ፈጽሞ ይጠበቃሉ። ጨይፖቶ ኮመሌ እኔከም ያለ ነቀፋ ጨይፖቶ ኮመሌ ሙዳቶ ኮመሌ ሙዳቶ ኮመሌ ያለ ነቀፋ ሙዳቶ ኮመሌ የእግዚአብሔር ፍቃድ ነው። ፍያድ ዋቀዩት መጨረሻ ላይ ተናግረን እናበቃለን። ሰብማዱ በነዳ የምጠራችሁ የታመነ ነው ያለ እንዲስዋሜ አሁን ማረጃ የታመነ ነው ያማን ማረጃ የጠራን ጌታ የታመነ ነው። ዋግን ጎፍታን ንዋሜ አሁን ማረጃ እርሱ ደግሞ ያደርጋል አለ እንሞ እርሱ ደግሞ ያደርጋል እግዚአብሔር ያደርጋል እንሞ ንራውታይቾ እግዚአብሔር ታማኝ ነው። ዋጋ ያማን ማረጃ አሁን እኮ ትልቁ ነገራችን አማገሩ ረክን ከኛን ቁጥ ትልቁ ጥያቄያችን ጋፊከኝ ዘጉዳን የእግዚአብሔር ታማኝነት አይደለም አማናውማ ወቀየውት የኛ ታማኝነት ነው እንጎል አማናውማ ገኘቱ ይረት። ስለዚህ ካናቢስ እግዚአብሔር ታማኝ እንደሆነ ወቀየ አማናው አንተ ታይ እኛም ታማኝ ነን ሁሌ አማናው ተታውቃ አንዳንድ ሰዎች ስማቸው ታማኝ ናቸው ይረት ከተቆና ማን ግን አይታመኑም ማካንሳኒ ለምሳሌ ወስጄ ነው አለ ፈከኝ ፍራቀ ያ ብዙን ጊዜ ስማችን የመላክ ስም ነው ሮባዬ ማካንገኝ ማቃይት ከመታዲ ግን ስራችን የሰይጣን ስራ ነው ጅሮን ከኝ ሞጂ ሰይጣናት በጣም በሰዎቻችን ስም ሲያወጡልን ማቲን ለስም ማቃኑ ግን የመላክ ስም ነው ያወጡልን ማቃይት ከማኑ ግን በጣም ልዩ ስም ነው የሰጡን ባይ ከነደተኝ ከነ ግን ተግባራችን አቶ ማለሳው ይገኝ እረትለት ስናይ ሄሮ ሄሮ ትሩላል የሰይጣን ስራ ነው ወጂ ሰይጣን ከዚህ እግዚአብሔር ጠብቀን ከነራው ከነዋይ እንደ ስማችን ነው አኩ ማካከኛታ አዎ እንደ ስማችን ነው አኩ ማካከኛታ አበበ ኮን የሚያብብ ማለት ነው አበበ ይችላል ካኒ ለልሶ ይችላል እንደዛ መሆን አለብን አከስተው እንደ ስማችን መሆን አለብን አኩ ማካከኛታው ቆም አቤት ቢያንስ ቤተሰቦቻችን ያወጡልን ስም ይዘን መኖር ያስፈልጋል። የሮ ተቆጥቆ ማቲን መቃማቲን ወከን አንቀባኔ ጅራጭ መርባጭስ መልካሙ ሲባል ስሙ ደስ ይላል። መልካሙ የሮ ጀራሙ መቃን ማዝቶሎ መልካሙ ሲባል ራሱ ሰው ራሱ ለማየት ይጓጓል። መልካሙ የሮ ጀራ ነሞንቱ አርጉራፈቲ ኤቦቱ ግን ስራው ስታይ ወጂ ገሩ ወላላ ስራው ክፉ ነው ጅሮኒ ገሩ አማላ ራሱ ስሙ ራሱ አሁን እኮ በዚህ ዘመን አጥ ነው ስሙ ራሱ ሰውን ያስጠለጠለን ነው መቃንም ሲሳዩ ነማ ቸክሲሳ በእውነት የሰውዬ መልካም ነው እንላይ ብለን እናስባለን። ማ ነምን ኩን ኡጋ ጋሪ ዳጅ እንደ ያዱ እንደ ስለዚህ አናብስ እግዚአብሔር ግን እንደ ስሙ ነው ዋቀይ ግሮ ኮማካሳዲቲ ከስሙም በላይ ነው ኮማካሳውል እንደ ስሙ ይበረታል። እግዚአብሔር አኩ ኮማካሳዲ እንጀባታ እግዚአብሔር እንደ ስሙ ነው ዋቀይ ኮማካሳዲ ቋንቋ ስላጠለብን ነው እንጂ ዋናፋን ሮክስ ከዛም በላይ ነው ካናራጃ ላይ የዓለም ቋንቋዎች ራሱ ብናገሩ ቢየላፋ ካናራቲ ነምኔው እንድምቶ አፋም በጉዶሮ በተዩ የእግዚአብሔር ስም ከዛ በላይ ነው መቃዋ ቀዩ ከነውንዱ መራውል ከስሙ በላይ ነው መቃሳውል እግዚአብሔር እንደ ስሙ ይበረታል። ዋቀዩ መቃሳዲ ጀባታ ባጭር ንግግር ሰገሌ ገባባራን ባጭር ቃል ሰገሌ ገባባራን ስማችን ክርስቲያን ተብለን
maqaan keenya kiristaana ta'anii kiristaan tabiyyoochi nan kiristaana jedhamaniidha. Silezii banuuroo naasaay. Kanaafi hojiidhaan agarsiif. Nyaa kiristaan moonaachinan. Nuni kiristaana ta'uun keenya. Tinnish intagbarow. Xinnoo hojiirra nuuf jira. Yennin sinnaadarg. Eegana yeroo kun. Amlaakaachin yaggiza. Waaqayyo keenyan gargaara. የእግዚአብሔር ስም የተመሰገነ ይሁን። ጌታችን ጸሎት ታበቃለች። የሰማይ ምድር ጌታ አባቶ የተባረክ በቃል ስለተናገረ ክብሩን ሁሉ ተክሊል ይውሰድ። በዚህ ምሽት በሰላም አሳድረን። አንተ ወደ ልመራ ያሳየን። እንቅፋት በሙሉ በክርስቶስ ይህን ቃል ሰው እንዲሰናከል ይህን ቃል ትቶ በሌላ መንገድ እንዲሰናከል የሚያደርግ መናፍስ ተሰራ ብሎ ይመጣ። አሜን። በጌታ በኢየሱስ ክርስቶስ ስም ስልጣን ይባ መንፈስ ይመጣ። አሜን። በኢየሱስ ክርስቶስ ስም ይመጣ። አሜን። በኢየሱስ ክርስቶስ ስም ይመጣ። አሜን። የሰማይና ምድር ጌታ አባቶ ስለ ቃል ተባረኪ። አሜን። ባርክልን፣ ይህን ቃል ቀድስልን። ልቢ ከነኑ ኤቢሲ አሜን። አከ ልቢ ከነ ተከጅራን ገርጋር ዋኑ ሞሮ እንዳሞን ዋኑ ለሉ እንደሳሎቲ። አሜን። ነጋራን ጅሬኝ ኬኛ amma mootummaa waaqaatti amma dhufa keetti yookiin immoo amma ati gara keenya dhufte yookiin immoo amma gara kee dhufnutti warra jabaannee dhaabbannu nu godhi. Dubbiin sagalee kee kun akkuma amma dubbatame keessatti jaha godhatu. Hafuura kee gaddisiisuurraa nu eegi. Qoraadhaa maleessaa hin tuffatinaa hin gatinaa nu jettee waan gatuu nurra jiraate waan gatuu nurra jiraatu itu jiru dhiifnee waan gatuu nurra jiraatu. Nurra jiraanne gannee akkan argamne nu eegi. Afuura keejjii wal gannee afuura keejjiin wal gatinnee akkan argamne nu eegi. Manfasii gaar tataaltee ndaanni ganyi xabbiqan. Ka manfasii gaar geetaa manfas qidduus talaayitee ndaanni ganyi. Manfasii mirriituus dhigabtee ndinni nuur erdaan. Liyyuma astawaalii naa xubabsiifan. Yemmi qaawwam kifuu seexaan ba Yesuus Kiristoos yetamattaayyu. Siraawu asiraaru yetagalabateeyyu. Yegzaabeera saab yegzaabeera faqaar bazamanaachin. የተፈጸመዩ አሜን። ልዩ ልዩ ፈተና ይዞ ወደ ቅዱሳን የሚቀርብ በዚህ ዘመን በተለይ ያንዳንዱን ክርስቲያንን የሚፈትን ፈተና የዲያብሎስ ፈተናዎች ሁሉ እየተመታዩ አሜን። አከስ እንዴት ሲኒ አከጋማዲት ሲንገልቹ ራፍካይን ሲኒ ካርደ ጀት ኢየሱስ ክርስቶስ ኩልኩሎ ታፍከራት አሜን። ወንተነ መግንገልቹ ራኑ ይኪ አሜን። እንደ ስንዴ ከሚያበጥር ዘመን ጠብቀን አሜን። ከቃል የሚያወጣ አራባስ ክሊቭ አልዶኒያስ ክሬቫ ጃንዶኒያስ የዘንዶ መንፈስ የተመታ ይሁን። በናዝሬቱ ጌታ ስም ስልጣን የተወጋ ይሁን። የዘንዶ አናት የተወጋ ይሁን። አሳቹ መንፈስ የተወጋ ይሁን። ሬማቱ ገለባ ሀዴኒያስ በምድራችን ላይ በህዝባችን መካከል በአማኞች መካከል አማኞቹን ሊያስት የሚወጣ መናፍስታን አሰራር የተመታ ይሁን። አመናኒ ወረሲ ዱካ ቦኒ ወረሲ ኦርደፈኒ ከሞርሙፍ ከለሉ እርጋም ጀውቻ ከወራነ ሚያተው አሜን። አዱናውን ደራ ከወራነ ሚያተው አሜን። ኢፋኬ ዲቪሳ ኬቲን ጌሳ ኬቲን አፉራ ኬጂን ወሊ ገሉዳን አከማነ ኬኬ ሰጅራኑ እንደገኘ ቀርጋሪ አሜን። ያንዳንዱን ቅዱሳን በቤቲ በብርሃን ባንተ ምሪት መውጣትና መግባት ለቅዱሳን ሁሉ ይሁን አሜን። ይህን ቃል ስለሰጠን ተባረኪ፣ ባርክልን። ደግሞ ጌታው ሌላ ቀን በእንዲህ ሁኔታ እስከምንገናኝ ከወንድሞቻችን ጋር በጌታ በኢየሱስ ሁላችንን በሰላም ጠብቀን፣ ከሚመጣ ቁጣ ከሚወረወር ፍላጻ እያንዳንዳችንን አድኝ። ቀሪ ዘመናችን ተረከብ፣ ክብሩን ጠቅልለህ ውሰድ በጌታ በኢየሱስ ስም አሜን። በዚህ እናበቃለን። የእግዚአብሔር ጸጋ አስማራ ትራዋና አያኔ ዋቀዮ ከሁላችሁ ጋር ይሁን። ወንድማ ከሰኒ ወጭ ነጠው የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ይስሐቅ የያዕቆብ በረከት ኤቢ ያዕቆብ የዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጀታ የሐዋርያት በረከት ኤቢ እርገሞታ የቅዱሳን ሁሉ በረከት ኤቢ ጉልጉሎታ ወንድማ ለሁላችሁ ይሁን። ደግሰኒ ወጭ ነጠው የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ክርስቶስ ኢየሱስ ነጋን ክርስቶስ ኢየሱስ እንደገሰነ ወጭ ነጠው እግዚአብሔር ቢፈቅድ ብንኖር ዋጋዩ ጀዴ ወጅራን ሌላ ጊዜ ያብራ በሌላ አርስት እስከምንገናኝ ድረስ አማ ማቱሬ ብራናን ጋውለ ግርቲ የእግዚአብሔር ጸጋ ይብዛላችሁ። አያኒ ዋቀዩ እስኒ ባባየቱ ከእናንተ የማይለይ ከእስኒ ራጋና ደንበን ለእግዚአብሔር ጸጋና ለመንፈስ ቅዱስ አያኒ ዋቀዩ ግግሳሳ አደራ አሳልፈን እንሰጣለን። ደበርስኔ ሰጠገኝ ነው አሜን።